سلام أنا استلنيت وددات في يوتيوب أسات لا تلفزيون ناريدو تكتاتي وتشاتشين يه كأدي سوا سات تلو ميتال ألف لاتشو إنياس برنامجنا عند إنجليزي زاري كراميو برنامجنا نيم تاسيب أكزلا أسايش تامرو سبلور تادس بعارا كنان تجارا يالنن حس سبوش وقت هاي قدوش كنان تجارا من نكافل بثنو ده ترى مدو إنيا يسمانون يدرس نبثنيات أنانون ودن نانت حس سباتشين نكافل لان ين نانت نم حس بس الكودرو تشاتشيننا بدرة قصو تشاتشين دتا كافلون አድራን እንላለን መልካም ጊዜ ባልደረቦቼ እንኳን ደህና መጣችሁ እንግዲህ ሰሞኑን ብዙ ክስተቶች አሉ በሀገራችን ላይ ጦርነት አለ የመራባያኑ ጫናም እንዳለ ነው ሹመቶችና ሽረቶች ተደርጓል ሹመቶች ሽረቶች እንኳን ብዙ የሉም ብዙ እንቅስቃሴዎች አሉ በውጪም በውስጥም እናነሱን አስመልክቶ ሐሳባችንን እናካፍልበት ነው እንደ እንግዲህ እንደምታስተውሉት በተደጋጋሚ ባለፈው ሳምንት ሩቅሳን ሄድ የሀገራችን ላይ የመጣ ያለው የኢኮኖሚ ተጽኖ ሀገራችን ሊጎዳት ስለሚችል የዶላር እጥረቱም የሚገቡ ቃዎችንም አስፈላጊ ነገሮችንም ሊያግድብን ስለሚችል እዛ ላይ ስራ እንዲሰራ አስተያየት ሐሳቦችን አካፍለን ነበር በሚገርም ሁኔታ ዛሬ እንደዚህ አይነት ውሳኔዎች ላይ ደርሶ ገንዘብ ሚኒስተሩ ትላንትና ያወጣውን መግለጫ አይተናል እኛ በተደጋጋሚ ተናገርነው ሁለት ነጥቦች ነበሩ አንደኛው ወደ ኢትዮጵያ በዶላር ተገዝተው የሚገቡ ቃዎች ከቅንጦት ቃዎች ውጪ መሆን አለባቸው ጊዜው የቅንጦት አይደለም አይደለም የፈተና ነው አስፈላጊ ነገሮች ብቻ መሆን አለባቸው የሚል አቋም ነበር ሌላው ደግሞ ውጪ ያሉ ኢትዮጵያን ዶላር አላቸው ዶላራቸው ለኩፉ ቀን ለኢትዮጵያ ውስጥ ለመጠቀም የሚያውሉበት መንገድ ቢታሰብና ጥናት ቢደረግ ብለናል የመጀመሪያው ዙር ነው ተደርጓል ስለዚህ የተደረገውን መልካም ነገር ከመናገር ብንጀምር ጥሩ ነው የብሔራዊ ባንክ ላልተወሰነ ጊዜ ውጭ ምንዛሬ የማይፈቀድላቸውን የተለያዩ ቃዎችን ዝርዝር ይፋ አደረገ ይላል የኢትዮጵያ ብሔራዊ ባንክ ላልተወሰነ ጊዜ ውጭ ምንዛሬ የማይፈቀድላቸውን የተለያዩ ወደ ሀገር ውስጥ የሚገቡ ቃዎችን ዝርዝር ይፋ አድርጓል የብሔራዊ ባንክ ምክትል ገዢ አቶ ፈቃዱ ደጋፊ በሰጡት መግለጫ የተለዩት የዝርዝር ቃዎች ጉምሩክ ኮሚሽን በጥናት የለያቸው ሲሆኑ ባንኮች ከነገ ጀምሮ ኤልሲ መክፈት አይችሉም የሚል መግለጫዎች ነው ዝርዝሩ ጠቅላላ ወጥቷል ባለፈው እንደተናገርናቸው አብዛኞቹ የቅንጦት ቃዎች ናቸው ያልተነኩ ነገሮችም አሁንም ድረስ መጣራት ያለባቸው ነገሮች ሊኖሩ ይችላሉ ብለና አስባለን እንግዲህ ባልደረቦቼ እንደተነጋገርነው አንደኛው ጦርነታችን በኢኮኖሚ ኢትዮጵያን ማድቀቅ ነው ህዝቡ በረሃብና በችግር ሲመታ እጅ ይሰጣል ተመልሶ ለባርነት አሳልፎ ራሱን ይሰጣል የሚልና እንደዚሁ ምራባያኑ እንደገና እጃችንን የመጠምዘዝ አቀማቸው ይጎለብታል በሚልሳቤ በኢኮኖሚ ራሳችንን ማዘጋጀት አለብን ብለን ተነጋግረን ነበር እንግዲህ ይሄኛው አንዱ ርምጃ ነው መጀመሪያ ስንነጋገርበትም ስለነበረ በመፈጸሙ ምን ተሰማችሁ ሁለተኛው ደግሞ ከዚህ ጋር ተያይዞ ሌሎች የጎደሉ ነገሮች አሁንም ለነይድባቸው የሚገቡ ነገሮችም ይኖራል ብዬ አስባለሁ እዛ ላይ አስተያየት እንድትሰጡ ነው ካሳይሽ ልጀምር እሺ ማቲ አመሰግናለሁ ያ እኛ ባለፈው ሳምንት ከዚህ በፊትም እነዚህ ነገሮች ላይ ተነጋግረናል ገንዘብ ዶላር በጣም ውድ የሆነው ዶላር በጣም አስፈላጊ ለሆኑ ነገሮች ለመድሃኒት ብዙ በሽተኞች ያለ አንድ ቀን ያለ መድሃኒት የማያድሩ ስላሉ እነዚህ ነገሮች ቀርተው በጣም ላስፈላጊ ነገሮች ብቻ ዶላሮችን መንግስት መጠቀም እንዲያስብበት ወይ በእነዚህ ነገሮች ላይ ቀረጥ እንዲጨምር ወይም እንዲያስቆማቸው ስንወያይ ነበር ያለፈው ሳምንት ኦፍ ኮርስ እነሱም እያሰቡበት ነበር ማለት ነው በአንድ ሳምንት ልዩነት ውስጥ ያው ጥሎ ምናምን አውጡ ማለት አይቻልም በጣም ጥሩ ነው ዝርዝሮች ውስጥ የሚቀር ነገር ይኖራል አንዳንድ ሰው ይሄ ለምን ሆነ ያ ለምን ሆነ ሊል ይችላል ግን ሪሊ መልሰን መላልሰን ማሰብ ያለብን ጦርነት ላይ ነን እና ጦርነት የመጨረሻው ውጤቱ ረሃብ ነው መበረድ ነው መራብ ነው መንገድ ላይ መውደቅ ነው እንዲህ አይነት መራራ ነገሮች ሳይመጡ መድኃኒታቶ ሰው መሞት ሳይጀምር ከወዲሁ እየተጠነቀቁ ያለችን በጣም ቁጠባ በቁጠባ መጠቀም ማለት ነውና አንዳንድ ምናልባት የሚጨመሩ ነገሮች ይኖራሉ ሌላው ኢቨን አሁን መደረግ ያለበት ምንድነው እነዚህ ነገሮች እንዳይገለከል የሀገር ውስጥ ምርቶችን ማበረታታት በሌላ መልኩ ያስፈልጋል ለምሳሌ ጁስ እንዳይገባ ከተከለከለ እዚህ ጁስ የሚጨምቁ ካምፓኒዎች መንግስት በቶሎ ፍቃድ የመስጠት የመተባበር በቶሎ ቃዎች እንዲያስገቡ ማድረግ ህዝቡም ደግሞ ትናንሽ በየሰፈሩ ጁስ እየጨመቁ የሚሸጡ ቢኖሩ ወይም ሌላ ነገሮች እዚህ ሀገር
በሀገር ውስጥ ምርት የሚሰሩ ነገሮችን ለምሳሌ ሳልሳ ተከልክሏል። ቲማቲም እየቀቀሉ በየቤቱ ማዘጋጀት ይቻላል። ሳልሳ ችግር አይደለም። ሰዎች ወይም በጤናም አንጻር እኮ ይሄ እዚሁ የምናገኘው ምርት ጤናም ነው፣ ያልተጓጓዘ ነው፣ ኦርጋኒክ ነው። ሶ እነዚህን ኢምፖርት የማይደረጉ ነገሮች ቀዳዳዎች ለመሙላት በመንግስት በኩልም ምንም ሳይኖር ሰዎች ይህን ስራ እንስራ ብለው የሚያመለክቱ ሰዎችን ቶሎ ፍቃድ በመስጠት ሜዳውን በማስተካከል መተባበር፣ ማህበረሰቡም እነዚህ የሚለምድበትን የሚተካበትን መንገድ በየግሉ ከፈለገ ይሄ ሀገር አረንጓዴ ነው፣ ይሄ ሀገር ለምለም ሀገር ነው። ሁልጊዜ እንደምንለው ኢቭን በየበረንዳችን እና በየግርግዳችን ላይ ሚስማር እየመታን እንኳን የምንተክለው ቲማቲም እና ቃሪያ ጎመን ለትንሽ ጊዜ ሰርቫይቭ፣ እኔ ከመጨረሻው ችግር ነው የምነሳው። የመጨረሻው መራራ ችግር ሊመጣ ይችላል እና ይሄ ማዕት ለማውራት ሳይሆን ለመዘጋጀት ነው። እና እነዚህ ነገሮች እንዲተኩ የማይገቡ ምርቶች አሁን የተከለከሉት እንዳይገቡ፣ ሌላው ነገር ሙስናውንም መቆጣጠር ያስፈልጋል። ሌጋሊ ሲከለከሉ በጎን የማይገቡበትን መንገድ፣ በኮንትሮባንድ የማይገቡበትን መንገድ እና በውድ የማይሸጡበትን መንገድም መቆጣጠር ያስፈልጋል። እንግዲህ በአንዳንድ ጊዜ በፊት ለፊት ሲከለከል በጎን የሚመጣበትም ሁኔታ አለ እዚህ ሀገር እና እሱንም የመቆጣጠር ማህበረሰቡን የማበረታታት ስራ፣ እነዚህን ስራዎች ለረጅሙም ጊዜ ቢሆን ኢምፖርት የምናደርገው ነገር እየመጣ እየቀነሰ በመጣ ቁጥር አገር ውስጥ ብዙውን ነገር በሰራን ቁጥር ለኢኮኖሚው ለእድገታችን ደጋፊ ነው። ሪሊ አገር ውስጥ ጥሩ ምርቶች አሉ። በአልባሳትም አንጻር አሁን የምናያቸው የሌዘር ምርቶች ምናምን፣ ግን ሰው አንዴ የለመደበት ነገር ስላለ በፍጹም ከውጭ ሀገር ያልመጣ ነገር ይሄ የላይኛው ክላስ ማለት ነው፣ ድሃው አይደለም አይወድም። እና ጥሩ እርምጃ ነው፣ ግን እንደገና ዲቴል እየተሄደ መሻሻል፣ መቀየር ያለው መጨመር፣ መቀነስ ያለባቸው ነገሮች አሉ። ማህበረሰቡንም ደግሞ ማበረታታው በጸጋ እንዲቀበል ነው እንደዚህ አይነት ነገር። ምክንያቱም ያለንበት ሁኔታ ቀላል አይደለም እና ዋናው ነገር ሰርቫይቭ ማድረግ ነው። ስለዚህ እኔ በጣም ጥሩ ውሳኔ ነው የምለው። ያ መልካም። አንዳንድ ጊዜ ምናልባት እኔ በደንብ ኢትዮጵያ ስለምኖር አውቆ ይሆናል ቲማቲም ጨርሶ የሚጠፋበት ጊዜ አለ። ከአዲስ አበባ እና ከተወሰኑ ቦታዎች ጨርሶ ወይም ሽንኩርት ወይም ቲማቲም በኢትዮጵያ እንትን ኪሎ 40 ብር 50 ብር ሊገባ ይችላል። በጣም ተወዶ ማለት ነው። እና እጥረቶች አሉ፣ የምግብ እጥረቶች አሉ። የሌክዥሪ ብቻ ሳይሆን የምግብ እጥረቶች አሉ። እና ቅድም ከእናንተ ጋራ ተከራክረን ነበረ፣ የምግብ ነገር መከልከሉን እኔ አልስማማበትም። ሌላውን በአብዛኛውን መስማማት ብቻ ሳይሆን ስላደረጉትም ደስ ብሎኛል፣ አመስግኛለሁ። ጥሩ እርምጃ ነው። እሱም ብቻ አይደለም፣ ከዶላር ጋር ተያይዞ የሚመጡ ወንጀሎችንም በየቀኑ እየተያዙ ነው። በዚህ አጋጣሚ ገንዘብ የማሸሽ ትልቁ ወንጀል ኢትዮጵያ ውስጥ ትልቁ ወንጀል ነው። ገንዘቦች በጣም ይሸሻሉ። በድሮም ጊዜ ዘራፊዎች በወቅቱ ከመንግስት ጋር ወይም የመንግስት አካላት የነበሩ የቀድሞ መንግስት አካላት የነበሩ ሲዘርፉት የነበረውን ገንዘብ የሚያወጡበት አንደኛው መንገድ ዶላርን በማሸሽ ነው። በዶላር ይቀበላሉ፣ ውጪ ገንዘቡን እዚህ ያስተላልፋሉ። እንዲህ ያሉን ሀብታቸውን የሚያሹበት አሁን በአሁን ሰዓት በተለይ ጥቁር ገበያ የምንለው ሙሉ በሙሉ እየተወገደን ያለው በዛው። አንጻር ግን መንግስት ደግሞ ዶላር ህዝቡ የማግኘት አቅሙንም ደግሞ መስራት አለበት ብዬ ነው የማስበው። ነጋዴው እየተቸገረ ነው፣ እያለቀሰ ነው። ነጋዴዎች ስራው ቢቋረጥበት ሰራተኛ ይበትናል፣ ታክስም ለሀገሪቷ ይጎዳል። እና ከዚህ አንጻር ዶላርን በተሻለ መንገድ የማቅረብ ነገሩ ግዴታ ነው። ግን በግሌ ያው የምግቡ ነገር እኛ የማናመርተውን ነገር ጁስ እኛ ካላመረትን ሌላ ካመረተልን ምን አለበት ብዬ ነው የማስበው። ምክንያቱም ምግብ መሰረታዊ ነገሮቻችን ብቻ ሳይሆኑ በጣም እጥረት አለ ኢትዮጵያ ውስጥ። የማናመርታቸው በጣም ብዙ ነገሮች አሉ። እሱ ላይ መስራት አለብን። አሁን እኔም ባልደረቦችም ጓደኞችም በጣም ብዙዎቻችን በግብርና ስራ ላይ በደንብ መሳተፍ አለብን የሚል እንቅስቃሴ ሪቮሉሽን እየጀመርን ነው። ውጭም ላለው ዲያስፖራንም ጥሪ እያደረግን ነው፣ ገብታችሁ ግብርናው ላይ ተሳተፉ፣ ይሄ እንዲሟላ ነው። እስከዛ ግን ችግር እንዳይፈጥር ደግሞ አንዳንዴ ነገሮችን በደንብ ተጠንተዋለሁ የሚል ጥያቄ አለብኝ። ሌሎች ጉዳዮችን ላይ ሀሳብ ስጭባቸው ሰብለ፣ በተለይ ከወንጀል ጋር የተያዙ የገንዘብ ማሸሾች በጣም ሰፊ ናቸው ሀገራችን ውስጥ። እንደውም ከሱ ልጀምር። አንድ ሌላም ዜና ነበረ ትናንትና ይመስለኛል ወይ ዛሬ ጠዋት ያየሁት፣ የቤት የሚባል አንድ የዚህ የቁማር የፉክክር ድሮ በአማርኛ ምን እንደሚባል አላውቅም። ይሄ ኳስ ሲያዩ ሩጫ ሲያዩ ሳምቲንግ ይሄ ቤት የሚባል እሱን እንደከለከለ
ቤት ነው የሚሉት መሰለኝ። እሱን በጥናት በተደገፈ ብለዋል እንግዲህ ባወጡት መመሪያ መሰረት በጣም ወደ 300 የሚሆኑ እንደተያዙ እና እንደተዘጉ፣ ይሄ በዋናነት ከወንጀልም ባሻገር ዋና የገንዘብ ህገ ወጥ ገንዘብን በማስተላለፍ ደረጃ ትልቅ ሚና እንደተጫወቱ ጠቅሶ ነው እንግዲህ ያገዳቸው ተብሎ የተባለው። ይሄ እኔ በነገራችን ላይ ኢትዮጵያ የመጣው ጊዜ እኔ ስወጣ ኢትዮጵያ እንደሱ አይነት ነገር አይታወቅም ነበር። ማለት የሰፈር ብልሽ መድበሽ ምናምን ትጫወች ትችላለች፣ ግን እንደዛ ሆኖ በነዛ መልኩ በአዲክሽን ሌቭል ኢትዮጵያ ውስጥ መኖሩን አላውቅም ነበር። እና ድሮ እንደምናውቀው ከካርታ ምናምን ሰው እየተጫወተ ነው ቤቱን እስከ መሸጥ ህይወቱ እየተቃወሰ። እኔና አንቺ ሁላችንም አይ ቲንክ በአብዛኛው ደግሞ እንግሊዝና እዚህ አውስትራሊያ ላይ ብዙ ሰዎች ከዚህ ከጋምብሊንግ ጋር በተያያዘ ምን ያህል የሰው ልጆች የብዙ ቤተሰቦች እንደተናጋ እናያለን። እና በአንድ መልኩ በማህበራዊ ቀውስ ኢምፓክቱን ስንመለከት ወይም ተጽዕኖውን ስንመለከት እሰየው ያስብላል፣ ቢከለከል ራሱ በጠቅላላው የሚል አቋም ነው ያለኝ። በሌላ መልኩ ግን አይቼውበት የማላውቀው ግን መንግስት በአንድ መልኩም ደርሼበት አለ ያለው ኢሌጋል የሆኑ የገንዘብ መለዋወጦች ቅድም ያልሽውን ማለት ነው ወንጀሎች ሲፈጸምባቸው እንደነበረ ማስረጃው ከመዝጋትም አልፎ ለፍርድ የሚያቀርባቸው የወጣበት ነው። ይሄ ይበል የሚያሰኝ ነው። ክራክዳውን ማድረግ ወይም እንደ አይነት የዶላር ማን አሁን ኢትዮጵያ ላይ ህወሓት ብቻ አይደለም፣ አይ ቲንክ ህወሓትና የህወሓት ደጋፊ ብቻ አይደለም፣ ወይም ደግሞ ሌሎች ኢትዮጵያን ቀና ማለት የፖለቲካ ሳቦታጅ ለመፍጠር የሚፈልጉት እነሱ ብቻ አይደሉም። ማቀፍ የሆነ የፖለቲካ ሳቦታጅ ማድረግ ይፈለጋል። ስለዚህ ገንዘብ ኢሌጋል ገንዘብ ነው እነዛን ደግሞ ማስፈጸም የሚችለው እና እዛ ላይ በጣም ትኩረት ሰጥቶ ቀዳዳዎቹን ለመድፈን መሄዱ ጥሩ ነው። እንዳልሽው ግን ትልቁ ነው የሚያሳስበኝ እና በተለያየ አጋጣሚ የምናገኛቸው አንዳንድ በጎ የሚመስሉ ህጎች ሲወጡ አንዳንዴ የቤት ልጅና የውጭ ልጅ የሚል አለ። ነገሩ አይቀርም ግን የሆነ ሴንትራላይዝ የሆነ ለኮራፕሽን በጣም እድል የሚፈጥርበት ኮራፕት የሆኑ ባለስልጣናት ባሉበት ውስጥ የተወሰነ ማፋፊያ የሚሆንበት ሂደት ውስጥ አለና ይሄ እንዳይሆን መንግስት ሪሊ ጥንቃቄ ማድረግ ያለበት ይመስለኛል። ከዛ ህዝቡም ራሱ አይ ቲንክ ይሄ ለሁላችንም ዞሮ ዞሮ መጥቶ ቤታችንን አኳክቶ ባዶ ስለሚያስቀረን የሁላችንም ኃላፊነት ነው። እንዲህ አይነት በአንድ በኩል በህግ እየከለከልሽ፣ በሌላ በኩል በሌላ ማርኬት ሌላ የቢዝነስ መክፈቻ ከተደረገ ውጤቱ ዜሮ ነው የሚሆነው እና እሱ ማድረግ አለበት ነው። ሌላው ግን አይ ቲንክ በዚሁ በኢኮኖሚ ላይ ያየ ነው የወጡት። እኔ በምግብ ደረጃ ኬች ያንቺን የስ ኢትዮጵያ ውስጥ በጣም የህዝብ ቁጥር ጨምሯል፣ ኢንዱስትሪያችን በዛ ልክ አልፏል አይደለም። ነገር ግን የታሸገ ምግብ በየትኛውም መልኩ ማለት ዴስቲኔሽኑ በጨመረ ቁጥር ለጤንነት ጥሩ አይደለም። ይሄ በአጋጣሚ እኔም በተለያየ እንትኑ አለኝ በኢንዳይሬክትሊ ከኒውትሪሽን አካባቢ ላይ ያለኝ ግንኙነት ነበር በስራ በኩል ማለት ነው። እና ሪሊ ፍሬሽ ፉድ ኢዝ ቤስት በቃ ማለት ይሄ ነው ወዲያው የሚዘጋጁ በቅርበት የሚዘጋጁ ይሄ የሎጂ ምድር የሚባለው የመጓጓዣ በቀነሰ ቁጥር አንደኛ የንጥረ ነገሩ የተሻለ እየሆነ ይመጣል። ለጤናም ጥሩ ነው፣ ሎንግ ተርም ለሆነ ኢምፓክቱ ማለት ነው። ግን በአጭር ጊዜ ውስጥ ደግሞ ሰው መራብ የለበትም ነው። ለዚህ ትልቁ የሚመስለኝ እኔ እኛም ያለው ነገር እንዳለ እሱን ታሳቢ ይሆናል ወይ መንግስት ሲያስብበት የነበረው ግን አሁን እርምጃ የወሰደበት ይመስለኛል። ምክንያቱም የተጠኑ የሚመስሉ ነገሮች አሏቸው ያነሱባቸው እና ምናልባት ቅድም ማሳየሽ ያነሳችሁን በጣም ነው የምደግፈው። እንዲህ አይነት አንድን ነገር ስትከለኪ አሁን ኦልሬዲ አንድ ዲማንድ ተፈጥሯል ማለት ነው። ኢትዮጵያ ውስጥ እነዚህ በዚህ በብዛት ይሄ ነገር ከመጣ አገር ውስጥ እንትን አለ ፍላጎት አለ ማለት ነው። ስለዚህ ያንን ፍላጎት ካለ ፍላጎት ደግሞ በሌላ መልኩ ኢኮኖሚ ነው። ስለዚህ ያንን ቶሎ ብሎ ሪፕለስ ማድረግ ይጠይቃል። በጣም አገር ውስጥ ላሉ በትንንሹ የሚንቀሳቀሱ ካሉ በስፋት የሚያመርቱበትን እድል በመስጠት ያንን ማርኬት ማርካት ይቻላል አገር ውስጥ ባለ መልኩ ብዬ ነው የማስበው። ይሄ ግን በአንድ አቅጣጫ አይደለም፣ በጣም ማሰብ ይጠይቃል። ብዙ የስራ አጥ ባለበት ሀገር ላይ ታሽጎ ሲመጣ በነገራችን ላይ የሚያሽገው ሀገር በጣም ብዙ የኢምፕሎይመንቱን እንትን ከበር ያደርጋል ማለት ነው፣ ካየሹም በአንድ መልኩ ማለት ነው። እና ያለቀ ፕሮዳክት ወደ ሌላ ሀገር ሲሄድ ለሌላው ሀገር እንትን ነው የሆነ የተወሰነ ቢያረካም፣ ግን በዋናነት በርደን ወይም ደግሞ የኢኮኖሚ ጫና ነው የሚሆነው። ነገር ግን አገር ውስጥ በተመረተ ቁጥር በዛ በአምራች እርከን ውስጥ ያለው በሙሉ ተጠቃሚነት አለው። ይህንንም ታሳቢ ማድረግ አዎ፣ የተወሰነ ጊዜ ከአንዱ ወደ ሌላኛው ትራንዚት ስናደርግ ከአምጪነት እና አምጥቶ ከመጠቀም አምርቶ ወደ መጠቀም ስንጓዝ የሚፈጠሩ መንገጫገጮች ሊኖር ይችላል። ያን መንገጫገጭ ግን ሁላችንም ታግሰን ማለፍ ይኖርብናል።
በዚህ አጋጣሚ ሀገር ውስጥ ያሉ አምራቾች ሪሊ ዲስ ኢዝ ቤስት ታይም አይ ቲንክ ዴይነት ፖሊሲዎች ሲወጡ ለኢኮኖሚው ጥሩ ነገር ነው። ለአምራች ይሄ ጭንቅላት ላለው ፈጠራ ለሚሰራ ሰው ሪሊ ጥሩ እድል ስለሚሆን ይህንን በማበረታታት ደረጃ ሰው ተፈጣሪዎች ከመንግስት ብቻ ከላይ ብቻ መጠበቅ ሳይሆን ከታችም ህዝቡ መፍጠር የሚችልበትን አቅም እንዲጠቀምበት በዋናነት ዩኒቨርሲቲዎች፣ ይሄ ፖሊቴክኒክ ኮሌጆች እንዲህ አይነት አካባቢዎች ላይ ፋስት የሆነ የቢዝነስ ምድሮ እነዚህ ቁጠባ ነው የሚባለው በሀገር ቤት አይነት ነገር አድርጎ ወደ እነዚህ ነገር ይህንን የሚስተጓጎለውን ማርኬት በማርካት ደረጃ ኦንቦርድ መሆን አለባቸው ወይም ደግሞ መምጣት አለባቸው ብዬ ነው የማስበው። ሌላው ግን ይሄ በዋናነት አይ ቲንክ በመንግስት ደረጃ መንግስት መስሪያ ቤቶች ውስጥ ያሉ ይህንን ለኮራፕሽን የሚጠቀሙትን ግን ሪሊ በጥንቃቄ ማድረግ አለ። በነገራቸው ይህን ስንል ለምሳሌ ከተጠቀሙት ውስጥ አንዳንድ እነዚህ ሊፕስቲክ ምድረው የማስቲካ ምናምን ምናምን የሚባሉ ነገሮች አሉ። በጣም በእጅ ይዘሽ ልትገቢያቸው የምትችይ በኤርፖርት አካባቢ ላይ ምን እየተፈጸመ እንዳለ በተለያየ አጋጣሚ የምሰማቸው ነገሮች አሉ እና እንዲህ አይነት ለምሳሌ በየቼኑ ያሉ ይሄ በጉምሩክ ውስጥ ያሉ በመንገድ ትራንስፖርት ውስጥ በሌላ ያሉ ለእነሱ ማደለቢያ እንዳይሆን መንግስት ሪሊ ሪሊ ታይት የሆነ በጣም ቁጥጥር ማድረግ አለበት ነው የሚለው እንጂ በአጠቃላይ ግን በጣም ጥሩ ደስ የሚያሰኝ ነው። እንዲሁም ሌሎች ነገሮች ላይ ተጠንተውም ግን ዝግጅት ተጠንቶ ዝግጅት መኖር አለበት ብዬ ስንከለክል ከውስጥ ያንን ማርኬት የሚያረካ መኖር አለበት ብዬ ነው የማስበው እና በተግባባና በተጣናና መልኩ ይሄ ማድረጋቸው ተገቢ ነው ብዬ ነው የማስበው። ማድረግም አለባቸው። መልካም፣ በእሱ ነው የምስማማለሁ ሙሉ በሙሉ። መሬቷ ሰፊ ነች፣ ውሃ አለ፣ አፈር አለ፣ የሰው ኃይል አለ እና በተቻለ ፍጥነት ያንን ነገር በአስቸኳይ ከኢትዮጵያ እዚሁ መተካት የሚቻልበት ነገር ቢዘረጋ እሱም ብቻ ነገ ወደ ውጭም ልናወጣ የምንችልበት አጋጣሚ ሌላ ኢንካም ነው። ግን ቢያንስ ራሳችንን መመገብ መቻላችን በጣም ትልቁ እንቅስቃሴ ነው፣ የኢኮኖሚ እድገታችንም እንቅስቃሴ ስለሆነ በዛ እኔም ያስማማኛል። ወደ ሌላ ከመሄዳችን አንድ ነገር የረሳሁትን ማለት በግብርናው ላይ ያለውን ቅድም ያነሳሽው በጣም ሪሊ በጣም ሊበረታታ የሚገባው ኢትዮጵያ አራት ከአራት በላይ የሆኑ በተለያየ በአንድ ጊዜ በተለያየ አካባቢ ላይ ማምረት ይቻላል። ኢትዮጵያ ውስጥ ብዙ ያልተጠቀምንባቸዋል። በስንዴ ያየናቸው መልካም ነገሮች አሉ። ስለዚህ ይሄ እኔ እንደውም የሚሰሙን ከሆነ ይሰሙናል ብለን በማሰብ ፖሊሲ አውጪዎች ወይም ውሳኔ የሚሰጡ ሰዎች አይ ቲንክ መሆን አለበት ብዬ የማስበው እንዲህ አይነት መከልከሎች ሲኖሩ የተከለከለው ያ ነጋዴ በስሩ አንድ ነጋዴ እነዚህን ስራዎች የሚሰሩ በየረድፋቸው ብዙ የሚቀጥሯቸው ሰዎች እንዳሉ መርሳት የለብንም እና ይህንኑ የኃይል ወደ ኢኮኖሚውን ሳቦታጅ አድርጎ ኮራፕሽን ከሚያባብስ ይልቅ ይህንን ሲያቆም ሌላ ሀገር ቤት ውስጥ ግን ኢንሴንቲቭ የሚሰጡትን የኢኮኖሚ ጅማ ለምሳሌ ከዚህ ከወጣ ይህን እሰጥሃለሁ ብሎ ማበረታቻ በመስጠት ፖዘቲቭ የሆነ ነገር እንዲሰሩ አይ ቲንክ ለማሳሰብ ያህል ነው። ምክንያቱም ተው ብለሽ ይህንን በዚህ ህይወቱን ያስተዳደረ ብዙ እዳ ወስዶ ያለ ሰው በጣም ማለት እርግጠኛ ሆኜ የምነግረው በየሌብሉ ብዙ ነጋዴዎች አሉ፣ አሁን ይሄ ሲቆም የሚቆምባቸው ማለት ነው። እና ለማበረታታት በሌላ መልኩ ግን ይሄ እንደዚያ የተዘጋጃለ ወደዚህ መግባት ከፈለጋችሁ እነዚህ ነገሮች አሉ፣ የተጠኑ የንግድ ነገሮች ካሉ ወደዛ ቢዝነሳቸውን ትራንዚት እንዲያደርጉ ማገዝም አለበት የሚለውን ለማሳሰብ ያህል ነው። ልክ ነው። እንኳን አነሳሽው ሰብለ፣ በዚህ አጋጣሚ ነጋዴውም ሊታሰብለት ይገባል። እነዚህን ስራዎች ለመስራት እቅድ አውጥቶ ገንዘቡን አውጥቶ ሱቅ ተከራይቶ ሰራተኛ ቀጥሮ እየሰራ ያለ ነጋዴ በአንድ ጊዜ ሲቆምበት ምንድን ነው ሊሆን የሚችለው የሚለው ነገር ታሳቢ ተደርጎ አስፈላጊውን ድጋፍ ሊደረግለት ይገባል ብዬ ነው የማስበው። ከዛ የሚወጡ ሰራተኞች ካሉ ደግሞ ለእነሱንም ወደ ሌላ ቢዝነስ የሚገባበት ነገርም ማመቻቸት ያስፈልጋል ብዬ ነው የማስበው። በዚህ አጋጣሚ ይሄ ጊዜያዊ ነገር ነው እንጂ ዘላለማዊ አይሆንም። እሱንም ታሳቢ ያደረገ እንቅስቃሴ ቢኖር ጥሩ ነው ብዬ ነው የማስበው። እዚሁ ላይ ግን ሳትሄጂ አጭር ደቂቃ ወደ ሌላ ከመሄድ በፊት ኮመንት እንድታደረጊበት ስለፈለግኩ ነው። የ12ኛ ክፍል የመልቀቂያ ፈተና ያልወሰዱ ተማሪዎች ከአስራ አቤት አሳይሽ ይሄኛውን አረሳ ዘጊው። እኔም የረሳነውን አንድ ነገር ልጨምርና ወደ 12ኛ ክፍሉ ትገቢያለሽ ብዬ ነው። መልካም። ሁሉንም ነገር ብላችሁታ። ካሁን ስንል የነበረው ነገር ዶላርን ለመግዛት ወደ ውጭ እንዳናወጣው ምን እናድርግ ወደሚለው ነው። ግን ዶላርስ ለማስገባት ምን እናድርግ የሚለውንም ሊያስቡበት ይገባል። ብዙ ጊዜ የሰጠናቸው ሀሳቦች አሉ። የትውልደ ኢትዮጵያውያንን አትራክት የማድረግ ነገር ቁጭ ብለው አስበው ትውልደ ኢትዮጵያውያንም የሚጠቀሙበትን በየውጭ ሀገራቱ የሚያስቀምጡትን ገንዘብ ሪታይርመንታቸውን በተወሰነ ደረጃ ወደዚህ ሲያመጡ ከሀገርስ ምን ይጠቀማሉ እነሱ የሚለውን የጋራ ጥቅም ይህንንም ነገር ቁጭ ብለው ቢሰሩበት
ብዙ እንኳን የማያመጣ ዝም ብሎ አግዝ የሚል እንዳልኩት ነው። ከ500 ዶላር ጀምሮ ይዞ ቢመጣ እንኳን ከቁጥር ብዛት ምን ያህል ትውልደ ኢትዮጵያዊ ነው ውጭ ሀገር ያለው እና ላጭር ጊዜ ሀገሪቱን የዶላር እጥረት ሊመልስ ይችላል። ይሄኛውን ሰርተውታል። አሁን ደግሞ እንዴት ዶላር እናስገባ የሚለውንም ቁጭ ብለው እንዲያስቡ ነው እኔ ይሄ ለማስታወስ መወደው። መልካም ነው፣ መልካም ነው። ወደ 12ኛ ክፍሉ መልቀቂያ ፈተና ሐሳባችሁ እንድታካፍሉኝ ነው። እንግዲህ 12000 ከ12000 በላይ ተማሪ ቁጥሩ ብዙ ነው። አማራ ክልል አካባቢ ነው ሁኔታው የሆነው። ያ አካባቢ ደግሞ በጦርነቱም በብዙ ነገር የተዳከመ አካባቢ ነው። እዛ ላይ 12000 በላይ ተማሪዎች መልቀቂያ ፈተና ያልወሰዱ ያው ከፍተኛ ትምህርትን የማይከታተሉ ብለን ካሰብናቸው ጉዳት አለው ለክልሉ። ወደዚህ የመጡበት ነገር ምንድን ነው የሚለውን ነገር አሁን ጊዜ አይሰጠንም ያንን ለማድረግ። አለመሆኑ በራሱ ግን ሊያመጣ የሚችለውን ጉዳት አለ። ከእሱ ጋር ተያይዞ ደግሞ ብዙ ጥያቄዎች በማህበረሰቡ እየተነሱ ነው ያሉት። እድል ቢሰጣቸው፣ ይቅርታ ቢደረግላቸው፣ ወይንም ደግሞ ያለ ቅጣት ይለፉ የሚል እስካሁን አላየውም ግን ቅጣቱ ልጆቹን ከትምህርት ወደኋላ የማያስቀራቸው በተወሰነ ደረጃ ተመጣጣኝ ቅጣት ተሰጥቶ ግን ድጋሚ የሚወስዱበትን ነገር የሚኒስትር ቢሮ ትንሽ ቢሳሳላቸው ነው የሚሉ አሉ። ያደረገው ውሳኔ ድጋሚ አይወስዱም ብሎ የወሰነው የትምህርት ሚኒስትሩ ውሳኔ ደግሞ ልክ ነው የሚሉም አሉ። ለምን ይሄ ነገር በዚህ ካለፈ ከዚህ በኋላ የሚመጡትም እንደዚሁ የመዝረክረክ ነገር በየቦታው ሊነሳ ይችላል። አሁን ሌላ ክልል ላይ እንደዚህም ቢነሳ ባለፈው ለአማራ ክልል ተደርጎ ለእኛ የሚል ጥያቄ ይነሳል። ስለዚህ አቋም አንድ በቁርጠኝነት የሚወሰድ አቋም ያስፈልጋል የሚሉም አሉ። ነገር ግን ይሄ ያሉትን ጊዜያዊ ሁኔታዎችና የፖለቲካ ሙቀቶችን ታሳቢ አድርጎ እነዚህን ሁሉ ተማሪዎች ከትምህርት ገበታ ማራቁ ለሀገሪቷ ጠቅላላ ለሀገሪቷ ጉዳት ስለሚኖሩ ሌላ መንገዶች ቢኖሩ የሚሉ ሀሳቦች አሉ። እንግዲህ አሁን የህዝቡን ሀሳብ ነው እያመጡ ያሉት። ምናልባት እዚህ ላይ የምትጨምሩት ነገር ካለ አጠር አጠር ያለ ነው። ሁለት ደቂቃ ልስጣችሁ። ሰብለ አንቺ ጋር ስላቆምኩ ወደ አንቺ ጋር። እሺ፣ እኔ አይ ቲንክ በዋናነት ብዬ የማስበው ምንድን ነው ብለሽ ከጠየቅሽኝ ሪሊ በፕሪንሲፕል ደረጃ ባለፈው ማውርተንበታል። በመርህ ደረጃ ልጆቹ ተገደውም ሊሆን ይችላል። እንግዲህ ኢትዮጵያ ውስጥ ደግሞ የበለጠ አካባቢ አንዱ የሆነ የተወሰኑ ይህን ኮር የሚመሩ ሰዎች አስተባብረውት ሊሆን ይችላል። ብዙ ብዙ ያልተረጋጋ የፖለቲካ መናወጥ ያለበት አካባቢ ከመሆኑ አቅጣጫ የተደረገው 12000 በጣም በጣም ብዙ ህዝብ ማለት በጣም ትልቅ አምራች ህዝብ እና ወጣት ነው፣ የነገ ትውልድ ነው። የአካባቢ ደግሞ በጣም ብዙ የተማረ ኃይል የሚጠይቅ ብዙ ያለሙ ያሉበት ሪሊ ማለት የምንችላቸው ማለት ነገሮች አሉ፣ ችግር አለው እና እነዛን ታሳቢ ያደረገ መሆን አለበት የተወሰነ ውሳኔ። እኔ በውሳኔ ደረጃ ስህተት ነው ብዬ አላስብም፣ በመርህ ደረጃ ካየ ነው። ግን አምጥተን ምንድን ነው ደግሞ ይሄ መርህ ነጋችን ላይ ምን ዋጋ ያስከፍለናል የሚለው እንደ ሀገርም እንደ ክልልም ለዛ አካባቢ ምን ዋጋ ያስከፍላል ከሚለው ደግሞ ሰፋ አድርገን ካየነው የተለየ ኦልተርኔቲቭ መሰጠት አለበት። ሊያስተምረው የሚችለው ግን ሁልጊዜ የምትወስጂው አንዳንድ ጊዜ ኢትዮጵያ ውስጥ ነው እንጂ ሌላ ዓለም ላይም ሆነ ቲንግ የፍትህ ወይም ደግሞ አንድ ሰው ፍርድ ሲሰጥበት ፍርዱ አስተምሮት ለዘላለም ዋጋ እንዳይኖረው ማድረግ አይደለም፣ አስተምሮት የተሻለ ዜጋ ማድረግ ነው። ስለዚህ ያንን ታሳቢ ማለት አለ። 12000 ማለት ቀላል የሚባል አለ፣ ከነሱ ጀርባ ያሉ ቤተሰብ አለ፣ ማአት ብዙ እነዚህ ልጆች እዚህ እንዲደርሱ ብዙ ዋጋ የከፈሉ ሰዎች እንዳሉ ታሳቢ አድርጎ ያንን ያገናዘበ መሆን አለበት። ምናልባትም እኔ እንግዲህ ዝርዝሩ ካለ ዝርዝር ጉዳይ በምን መልኩ ነው የታገዱት፣ ከዛስ ምንድን ነው የሚቀጥለው ነገር የሚለው ካለ እሱን ክፍተት ስለሆነ በደንብ ስላልተዘጋጀውበት በዛ ላይ ብዙ ማለት አልችልም። ግን ቢሆን ደስ የሚለኝ ነገር ምንድን ነው ብለሽ ከጠየቅሽኝ እነዚህ ልጆችን አሁን የኮሚኒቲ ሰርቪስ እንድሰጭ ትችላለች። ማለት የማህበረሰብ ቅጣቱ ዝም ብሎ መልሶ ወደ አንድ ማምጣት ሳይሆን ኦፍኮርስ ትምህርታቸው ላይ መመለስ ካለባቸው ይመለሳሉ። ነገር ግን ብቻውን ሳይሆን ያ ውጤቱ ለምሳሌ ከዛ የሚያመጡት ውጤት ብቻ ሳይሆን የኮሚኒቲ አገልግሎት ሰጥተው ያንን ይሄ ያስተጓጎሉት ምክንያቱም ይሄን ፈተና ለማፈተን ይሄ ለዚህ ለመዘጋጀት እስከዛሬ ከነበረን የበለጠ ዝግጅት ተደርጓል። ገንዘብ ወጥቷል፣ አስተማሪዎች ተመድበዋል፣ ሪሶርስ ባክኗል። ስለዚህ እሱ ብቻ አይደለም ህግ ጥሰዋል። እነዚህን ሁሉ አንድ አይነት ላይ አድርጎ እሱን
ኮምፐንሴት ሊያደርግ ወይም ሊያስተምር ነገ በዚህ መልኩ እንዳይሄዱ ሌሎች ልጆች ለማድረግ የማህበረሰብ አገልግሎት የሆነ ለምሳሌ በየአካባቢያቸው፣ በየቀበሌያቸው፣ በየወረዳቸው የገበሬውን ማገዝ ሊሆን ይችላል፣ ማጨዱስን መሳተፍ ሊሆን ይችላል። ለምሳሌ ሆስፒታሎች፣ የሕክምና ሌላ ጣቢያዎች ለሄደው አገልግሎት በመስጠት ከህዝቡ የመጣውን ገንዘብ ስለሆነ እየባከነም ያለው ማለት ነው። ስለዚህ በሌላ መልኩ ማቅረብ ሲችሉ ስሜቶቻቸውን እንደማይፈተኑ ካወቁ ቀድመው መናገር ሲችሉ በዚህ ደረጃ ማድረጋቸው ትክክል ስላልሆነ ለነገም ስለማይጠቅም ማለት ነው። ይህን ታሳቢ አድርጎ መሻሻያ ቢደረግ እመርጣለሁ። ማለት እስከና አንደኛው አትገቡም ወይም ደግሞ አትፈተኑም፣ አንድ አመታችሁ ይቃጠር የሚቀጥለው የሚለው እሱ ጥሩ ነው ብዬ አላስብም። ምክንያቱም ዋጋው በመርህ ደረጃ ትክክል ቢመስልም ግን የሚያስከፍለን እንደ ማህበረሰብ የምናጣው ነገር ደግሞ ብዙ ሊሆን ስለሚችል ማለት እና ይሄን ታሳቢ ባደርግ እመርጣለሁ። እንዳልኩት ግን ይሄንን ኮሜንት የምሰጠው ከላይ ባለኝ እንጂ ዲፕ የሆነ አላገላበጥኩበትም ብዙም እና ሌሎች ነገሮች ተብሎ ከሆነ ለመታረም ዝግጁ ነኝ፣ ግን በዚህ መልኩ ቢሆን የሚል እይታ ነው ያለኝ። መልካም። አንዳንድ ሰዎች መጀመሪያ ተማሪዎቹ ያልተፈተኑበትና ውስጣቸው ያላቸውን ምክንያቶች ሳይረዱ ነው ብዙ ሰዎች አስተያየት የሚሰጡት ይላሉ። እኔ ለዚህ ያለኝ አቋም ምክንያት አያድንም። ምንም አይነት ምክንያት፣ ምንም አይነት ጥያቄ፣ ምንም አይነት እንቅስቃሴ ቢኖርም መጀመሪያ እጅ ሰጥቶ ተሸንፎ ከመድረኩ ወጥቶ አይደለም ተፈትኖ፣ ቅድም እንዳልሽው ብዙ ገንዘብ ወጥቶበታል። በአመት አንዴ ነው የሚዘጋጀው። በተለየ ሁኔታ ነው ደግሞ ይሄ ዝግጅት። ከቦታ ቦታ መዘዋወር አለ። ብዙ ዩኒቨርሲቲ መምህራኖች እዚህ ውስጥ ተሳትፎበታል እና ይሄ ሁሉ ነገር ከተዘጋጀበት በኋላ ወደኋላ ለመመለስ በጣም ይከብዳል። ስለዚህ ያንን ኦፖርቹኒቲ ያንን እድል አተሽ እጅ ሰተሽ ተሸንፈሽ በኋላ መከራከር በጣም ከባድ ነው የሚሆነው እና ምንም አይነት ችግሮች ቢኖሩ ያንን አጋጣሚ ተጠቅሞ ፈተናውን ወስዶ ያሉትን ጥያቄዎችን ደግሞ ከጎን ማስካሄድ ሲቻል ወደማይመለሱ ነገሮች እንደዚህ አይነት ውሳኔ መወሰኑ ልክ አይደለም ብዬ ነው የማስበው። ነገር ግን 12 ዓመት ሙሉ ነው የተማሩት ተማሪዎቹ። ከነሱ ጀርባ ቤተሰብ አለ፣ ገበሬ አለ፣ እነሱን ተስፋ የሚያደርጋቸው ኮሚኒቲ አለ፣ ሀገር አለች እና 12,000 ብዙ ቁጥሩ ከመብዛቱ አንጻር በሀገርም በኢኮኖሚም በቤተሰብ ላይ ሊያመጣ የሚችለው ችግር ደግሞ ሰፊ ሊሆን ይችላል። እነሱ በወቅቱ ያላሰቡት ማህበረሰቡና ታላላቆች ሊያስቡት የሚገባ ጥፋቶች ወይም ችግሮች ከዚህ ጋር ተያይዞ ሊመጡ ይችላሉ በሚል ደግሞ እንደገና ቢታይ የሚሉ ሀሳቦች አሉና አስተያየት አካይበት አሳይሽ። አለመፈተን በምንም መመዘኛ ልክ ነው የሚባል አይደለም። ምን ቻሉ ከተባሉ እነሱን ቆይቶ ማጣራት ይቻላል። ጥፋቱ ምንም ማንም ሰው ይሄ ነገር ጥፋት አይደለም የሚል የለም። ጥፋት ነው፣ ግን ብዙ ነገሮች ነው ከዚህ ጋር መታየት ያለባቸው። ይሄ ነገር ሲፈጠር እያንዳንዳቸው ምንም አይነት የኤሌክትሮኒክስ መሳሪያ ስልክ ይዘው አልገቡም። ዜናው መጣ ሲባል መጥቶ የነገራቸው ሰው እንዲወጡ ያደፋፈሯቸው የነገሩ ጀማሪዎች ላይ እኔ ፖሊስ ተከታትሎ እርምጃ መውሰድ አለበት ላለው ከዚህም ባለፈ ከፈተናም ባለፈ ምክንያቱም ለዚህ ሁሉ 3,000 ውስጥ ሳያውቀው ተደናግሮ የወጣ የግሩፕ ስሜት ፈርቶ እንዳይነጠል ፈርቶ የወጣ ጎበዙም ተማሪ ሌላ ነገር ማስፈራሪያ ፈርቶ የወጣ እና ይሄንን ሁከት ለመፍጠር ዩኒቨርሲቲ ውስጥ ምንም አይነት ኮሚኒኬሽን የለም ተፈትሾ ነው የገባው በተባለበት ሁኔታ ይሄን ዜና ማን አመጣው? ግቢ ውስጥ ያሉ ሰራተኞች ናቸው? ፈታኞች ናቸው? እንደገና ይሄንን ተቀብሎ አመፁን ማን መራው የሚለው ሪሊ ፖሊስ ይዞ እንዲሰራው ያስፈልጋል። ምክንያቱም ለዚህ ሁሉ ህይወት፣ ለዚህ ሁሉ ዳሜጅ ፈጣሪዎቹ እነሱ ስለሆኑ በመጀመሪያ። ሁለተኛ ሳልደጋግመው እናንተ ወዳላችሁት ነው የሚሄደው። ከ12,000 ተማሪ ጀርባ ሚኒመም 26,000 የቤተሰብ አባል አለ፣ ሀገር አለ። ይሄ በዚህ ላይ እኔ ሪሊ እንደምለው እዚህ ውስጥ በጣም ጥቂት የሆኑ ያጠኑ መፈተን የፈለጉ ግን በተወሰነ ጭነት ተገፋፍተው ይሄዱ አሉ እና ይሄ ክልል ደግሞ በጦርነቱ ምክንያት በእድለቢስነት የትግራይ ክልል አዋሳኝ በመሆኑ ከአፋር ቀጥሎ ብዙ ትምህርት ቤቶች ወድመው ትምህርት በጣም የተቸገረ ክልል ነው እና ቅጣት ያስፈልጋቸዋል። ምንም ውይይት የለውም። ምክንያቱም ይሄ የማስፈራራትን ፖለቲካ ብላ ማድረግ ነገርን አንድ ቀን ላይ መቆም አለበት። ዝም ብሎ አስፈራርተን እንዲህ እናደርጋለን እንደዚህ አይነቱን ነገር ለመቀየር ትምህርት ሚኒስቴር የወሰደው እርምጃ ትክክል ነው። ጥፋት መሆኑ ላይ እና እርምጃ መወሰዱ ላይ ማንም
ሰው የሚከራከር አይመስለኝም። የእርምጃው አይነት ግን መታየት አለበት ነው የምለው። ኦፍኮርስ አሁኑኑ መልሰው ይፈትኗቸው ለማለት በሎጂስቲክም በመሰረቱም ትክክል አይደለም። ግን የሆነ ቅጣት ተጠንቶ ተሰጥቷቸው አንድ አመት ሰስፔንድ ተደርገው ሊሆን ይችላል። ሰብለ እንዳለችው የኮሚኒቲ ስራ ሰርተው ለክልላቸው ሌላ ጥቅም የሚያመጣ ስራ ሰርተው ሊሆን ይችላል። ብቻ ተቀጥተው ይቅርታ ጠይቀው ተቀጥተው ቤተሰቡም ታይቶ የዛ ክልል በደልም ታይቶ ያሉበት ሁኔታ እነዚህ ልጆች 13000 ሰው ሜዳ ላይ ስትጥይ ለሀገርም በርደን ነው፣ ለሀገርም ችግር ነው አሁን ያለንበት ሁኔታ ታይቶ። ምክንያቱም እዚህ ሀገር ውስጥ እኮ በይቅርታ ሰበብ ብዙ የፖለቲካ ውሳኔዎች አይተናል። ከዚህ በላይ ጥፋቶች አሚን እነቶ ስብሃት የተፈቱበትን እኮ ሁኔታ ምን ያህል ህዝብ እንዳሳዘነ አይተናል። ግን ጠቅላይ ሚኒስትሩ ወጥተው ይሄ ሀገር መሸጋገር አለበት፣ ምን አለበት ይቅርታ ብንባባል፣ ጥፋተኞችንስ ይቅር ብንላቸው የሚል በእነዚህ 4 ዓመታት ውስጥ ብዙ ወንጀል የሰሩ ሰዎች፣ ብዙ ያጠፉ ሰዎች ህዝቡን ባልተስማማበት ሁኔታ ይቅርታ ሲደረግ ትላልቅ በፖለቲካ ውሳኔ ትምህርት በመርህ ደረጃ የወሰነው ነገር ትክክል አይደለም፣ ግን በፖለቲካ ውሳኔ ይሄ ክልል አሁንም ገና ከጦርነት ያልወጣ ከመሆኑ አንጻር እና ልጆቹ ምክንያቶች ብዙ ናቸው ታይቶ የሚገባው ቅጣት ተሰጥቷቸው ግን ወደ ትምህርት ቤት መለሱ የሚያረጋቸው ቅጣት ግን ልክ ያልሆነ ቅጣት በመሆኑ ትምህርት ሚኒስትርን መልሶ እንዲያስብበት፣ መንግስትም ቢሆን እንዳልኩት ብዙ ጊዜ እንደዚህ አይነት ነገሮች ውስጥ አልቃ ይገባል። ባይሆን ኖሮ እስረኞችን ፍርድ ቤት አይደለም የፈታው፣ ወይም ሌላ ነገሮች ላይ መንግስት አልቃ የሚገባባቸው የፖለቲካ ውሳኔዎች አሉ እና ጥፋቱ ጥፋት ነው። ማንም ሰው እዚህ ላይ ብዥታ የለውም። እንደነዚህ አይነት ሰዎች እየመጡ ወይም የፖለቲካ ተልዕኮ ባላቸው እየተገፉ እኔ ያልኩት ነገር ለምሳሌ ምንም አይነት የሞባይል ኮኔክሽን ካልነበራቸው ተዘጋጅተው ነበሩ፣ ሙከቱን ለመፍጠር ማለት ነው፣ ይሄንን አካባቢ ለመበደል ማለት ነው ተልዕኮ የነበራቸው። ስለዚህ ነገሮችን ሊያይቱ አይቶ በወንጀል የሚቀጡ ይኖራሉ፣ በሌላ ነገር የሚቀጡ ይኖራሉ። ግን ወጣቶችም ግን በትምህርታቸው መቅጣት ምናልባት ሊታሰብ የሚገባ ነው እላለሁ። መልካም። ምናልባት ሰብለ ቅድም አስተያየት ልትሰጪ ተቋርጦ ነበር። ሁለት ነገሮች ላይ ስነ ልቦናዊ አስተያየት ብትሰጪ ደስ ይለኛል። አንደኛው ቀድሞ ምንም አይነት ችግር ወይም ጥያቄ ወይም አመፅ ማስነሳት ሲፈለግ ቀድሞ የመሸነፍ ነገር ነው እዛ ላይ ያየሁት። ቀድሞሽ ከተሸነፍሽ በኋላ ምንም ልታመጭ የምችው ለውጥ የለም። ተሸንፈሻል፣ በትምህርትሽ ላይ ዋጋ ከፍለሻል። በቃ ተሸናፊ ነሽ፣ ከዚህ በኋላ አታድጊም። ሌላው የግለሰብ ውሳኔ ይመስለኛል። ትምህርት ማህበረሰብ እዚህ ውስጥ አለ፣ ቤተሰብ እዚህ ውስጥ አለ፣ ሀገር እዚህ ውስጥ አለች። በእነዚህ ሁሉ ትብብር ነው ግለሰብ የሚማረው። ተምሮ ግን ትልቅ ቦታ የመድረስ ውሳኔው የግለሰቡ ነው። ያንን ትልቅ ቦታ የመድረስ አላማውን በእንደዚህ አይነት በቡድን በእንደዚህ ሁኔታ አሳልፎ መስጠት አለበት ወይ የሚለውንም ሀሳብ እንድትሰጭበት። አይ ቲንክ እሱ መኖር የለበትም ነው የምለው። ማለት ባይሆን ጥሩ ነው፣ ግን ደግሞ ኢትዮጵያውያኖች ነን። የኢትዮጵያዊ ስነ ልቦና ምንድን ነው የሚሰራው ብለን ካሰብን በኮሌክቲቭ ወይም በደቦ ወይም በግል ብቻ የምናስብ ሳይሆን የጋራ እሳቤዎች፣ የጋራ ውሳኔዎቻችን በጣም የሚገዙናል። ስለዚህ እሱን ስነ ልቦና መቀየር፣ መስተካከል እና ወደ ጥፋት የሚመራንን ነገሮች ልንገታ ይገባል። እስማማለሁ። ነገር ግን እነዚህ ልጆች የዚህ ማህበረሰብ ውጤቶች ናቸው። በጣም የቡድን ውሳኔዎች ከግለሰብ ውሳኔዎች በላይ ተጽዕኖ ያላበት ማህበረሰብ ውስጥ የምንኖር ስለሆነ ማለት ነው። ነገር ግን እኔ ምንድነው ከዚህ ውስጥ የምትረጂው ማለት ይሄ አካባቢ እኔ ቅድም ጨምሬ የነበረው ምንድነው ይሄ አካባቢ ላይ በዚህ በ2 ዓመት ውስጥ እንዲሁም ደግሞ በዚህ 4 ዓመት ውስጥ ለውጡ ከመጣ ጀምሮ ምን ያህል መከራ እያሳለፈ ስንት ወጣት እያለቀበት አካባቢ ነው፣ ዋጋ እየከፈለ ያለ ማህበረሰብ ነው። ልክ ሌላውም በአፋርም በሌላውም በኩል እንደሚሆን ማለት ነው። እና ግን በበለጠ ግን በጣም በከፋ መልኩ ብዙ መከራ ያየ ነው፣ ስፔሻሊ ወጣቱ ላይ ማለት ነው። እና ይሄንን እኔ የማየው ስፔሻል በሆነ መርሁ ላይ ምንም ችግር ሳይኖረን ነገር ግን ይሄ ማህበረሰብ በጣም እንዲናደድ እንዲበሳጭ፣ ባለፈውም ዓመት ካስታወሽ ተመሳሳይ ነገር ነው የተደረገው። በጣም በቃ ማለት ኢትዮጵያን የሚባለውን ኮንሰፕትና ሀሳብ የዚህ የጋራ ቤቱ ላይ እንዲያምፅ የማይደረግ የማይፈነቀል ድንጋይ የለም እና ይሄንን ማሰብ መቻል አለብን። አሁንም ቅድም ያለችው እኔ እንዳልኩት ሊሚትድ እንትን ነው ይወስን ነው የጥልቅ የሆነ እንትን ዝግጅት አላረኩበትም ግን እንዴት ተወጣ? ምንድነው የተፈተነው? የተከሰተው ነገር ራሱ በግልጽ ያየሁባቸው ብዙ ዶክመንቶች የሉም፣ ግን
የምጠይቀው ጥያቄ ምንድን ነው ማለት እንዳልሽው፣ ለምሳሌ ከተከልክሎ ኢንተርኔት በሌለበት እዛ ድረስ ሄዱ ማለት ለመፈተን ፈልገው ነው ማለት ነው ልጆች ሄዱት። ስለዚህ ኢንቴንሽናቸውንም ማየት ያስፈልጋል። ከቤታቸው አለመነሳት ይችሉ ነበር እኮ አይደለ? ሁሉም ሲሄድ ቤተሰቡን ምን ብሎ ሸኝቶ፣ እርግጠኛ ነኝ ከገጠር አካባቢ ከተለያየ አካባቢ የሚመጡ ልጆች ናቸው ማለት ዩኒቨርሲቲ ስለሆነ የሚሆነው። ያ ማለት ከአካባቢ ያሉ ከተለያየ የገጠራማ የአማራ ክልል ውስጥ የሄዱ እንደሚሆኑ አስባለሁ። ያን ሲያደርጉ አስበው ነው የሄዱት ለመፈተን አይደል? ስለዚህ እዛ ሲደርሱ የተፈጸመው ነገር ማ ይሄንን ያቀነባበረው የልጆቹ ጭንቻ ነው? ከዚህ በኋላ ከዚህ ጀርባ ፖለቲካ ሊያተርፍ የፈለገው ትናንትና፣ ለምሳሌ ባለፈው ዓመት ላይ ካስታወሽ በወሎ ላይ ይሄን ያህል እንትን ይለፍ አይለፍ የምን አንዳንድ ንትርኮች የተፈጸመበትን ሁኔታ እናስታውሳለን። እና እነዚህን ሁሉ ታሳቢ ማድረግ አለበት የሚወሰኑት ያንን ማህበረሰብ የበለጠ ቂም ውስጥ እንዲገባ ስራውን አለ የተሰራውን ክፉ ማለት ይሄ ህገወጥነትን አይደለም። በዛ ላይ በጣም ላሰምርበት እፈልጋለሁ። በዛ ላይ ምንም ምንም እንትን የለንም፣ ዲፍረንስ የለንም። ትክክል ነው። ነገር ግን ከፊት ምንድና የተፈለገውን ሳይሆን ከጀርባ እየተጎነጎለ እዚህ ማህበረሰብ ላይ እዚህ አካባቢ ላይ ወጣቱ ላይ የተፈለገው ነገር ምንድን ነው? አሁን የምንወስናቸው የምናደርጋቸው ማንኛቸውም እንደ መንግስት የሚወስዷቸው እርምጃዎች መሆን ያለበት ከታች ከጀማ ነው፣ ከስር የተፈለገውን አጀንዳ እንዳይሳካ በማድረግ ውስጥ መሆን አለበት እንጂ ከውጭ ልጆቹ እምቢ አሉ ብቻ በሚለው ኮንሰፕት ብቻ እንድናይና የአካባቢ አመፀኛ ነው የሚል እንደገና የበለጠ ፋርዘር ያንን ማህበረሰብ ወይም እነዛን ልጆች ሳያውቁም አውቀውትም በሴራም በተለያየ ምክንያት ከገበታቸው ከትምህርት ገበታቸው እንዲፈናቀሉ ያደረጋቸውን ነገር እሱ ዋናውን ሳናገኝ ከውጭ ያለውን ሲፕተሙን ብቻ ከሆነ አድሬስ እያደረግን ያለ ነው። አለባብሰው ቢያርሱ በአረም ይመለሱ ነው የሚሆነው። ነገ የበለጠ ሌላ በስቶ መጥፎ ነገር ይዞብን ይመጣል እና ከዚህ ጀርባ ያለው ነገር ላይ ግን መንግስት ባለ በሌለ ኃይሉ መስራት አለበት። መንግስት ብቻ አይደለም፣ ያ ማህበረሰብ ስፔሻሊ ይሄንን ለዚህ ያጋለጡትን የተጋለጡ ወገኖች ሪሊ መስራት አለባቸው። አብረው ወገባቸውን አስረው ዳግም እንዲህ አይነት ነገር እንዳይከሰት፣ ምክንያቱም ጥቅም አይደለም አኩርፎ አለም ለህይወት ዋናው መሳይ በሚሆነው ነገር ጥሎ መውጣት ስለማይጠቅም ማለት ነው። እና ከዚህ ጀርባ ለዚህ አይነት የተወናበደ ውሳኔ እንዲወስኑ ያደረጋቸው ሴራው ላይ መድረስ አለበት ብዬ ነው። ለዚህ ደግሞ የክልሉ ኃላፊነት አለበት። በዚህ ፖለቲካቸውን እያቦኩ ያሉ ሰዎች ተንጠልጥለው ዋንቁርታቸውን ተይዘው መምጣት መቻል አለባቸው። ምክንያቱም የሚቀልዱት አንድ ዘመን ላይ አይደል፣ የሚቀጥለው ዘመናችን ላይ ስለሆነ ማለት ነው። እና በዚህ መንፈስ ነው መታየት ያለበት። ስለ ልቦናው ላይ ላልሽው አይ ቲንክ ይሄ ማለት የኮሌክቲቭ ካልቸር የምንለው ወይም ደግሞ የጋራ በጋራ ነው ነገሮችን የምናደርገው እና ከዛ የመጣ የስነ ልቦና ውጤት ነው። ከሱ ግን እየራቅን የግል ጥቅሞቻችንም ቅድሚያ እየሰጠን መወሰን አለብን የሚለውን እስማማለሁኝ። ግን የረጅም ጊዜ ስራ ነው፣ በአንድ ሌሊት የሚመጣ ሂደት አይመስለኝም። እና አብሮ መስራታችን ለዚህ አድርሶናል። ምክንያቱም አብረን መመረባረባችን ህወሓት ማንቁርታችን ላይ እንዳይቆም የውጮቹ አስጎንብሰው እንዳይሆን ችለናል። እና እሱም ጥቅም አለው፣ ግን ጉዳቱን አይተን ጉዳቱን የምንቀንስበት ላይ መወሰን አለብን ነው ባይዘዌ እያለቀሱ የሄዱ ልጆች አሉ። እንደሰማሁት ከግሩፕ ጋራ እያለቀሱ የሄዱ ልጆች አሉ። አይሽ የግሩፕ ስሜት መፈተን እየፈለጉ ከግሩፑ ላለመነጠል ይሄዱ አሉ። እና እሱን ሁሉ ግንዛቤ ውስጥ ማስገባት። ስለዚህ ሰብላ ያለችው በተለይ ከዚህ ይሄ ሲፕተሙ ነው ካልን ከሲፕተሙ ጀርባ የተወሳሰቡትን ነገሮችን ያመጡት ሰዎች ላይ ጠንከራ ያለ እርምጃ መወሰድ ያለበት ይመስለኛል። እኔም በሱ እስማማለሁ። ወደ ቀጣዩ ዝግጅታችን እንሂድ። አንድ ዜና ሰሞኑን አይቼ ነበር። የአዲስ አበባ ከተማ አስተዳደር ምክር ቤት የአንድን የምክር ቤት አባል ያለመከሰስ መብት እንዲነሳ ወስኗል። ያለመከሰስ መብቱ የተነሳው የፌዴራል የፍትህ ሚኒስቴር የአዲስ አበባ ከተማ ምክር ቤት ለሚ ኩራ ክፍለ ከተማ መሬት አስተዳደር ጽህፈት ቤት ኃላፊ የነበሩትና የከተማው ምክር ቤት አባል የሆኑት ሀቢባ ኡመርን ያለመከሰስ መብት እንዲነሳ ባቀረበው ጥያቄ መሰረት ነው ይላል። እንግዲህ ፍትህ ሚኒስቴር ባቀረበው ጥያቄ መሰረት ግለሰቧ በክፍለ ከተማው በአርሶ አደርና አርሶ አደር ልጅ ሰበብ በተፈጸመ የመሬት ምዝበራ ተጠርጥሮ መሆኑን የከንቲባ ጽህፈት ቤት መረጃ ያመለክታል ይላል። እንግዲህ ይህን ዜና ከዚህ በፊት ብዙ ተነጋግረንበታል። ለሚኩራ አካባቢ የሚደረጉት የመሬት ሽያጮች፣ ወረራዎች የመሳሰሉት ነገሮች ላይ ገና በደንብ ሰፊ ጥናት የሚፈልግ ነው፣ እየሰራንበት ነው። ሆኖም ግን በአንድ ግለሰብ ላይ እንደዚህ አይነት ቆፍጠን ያለ ውሳኔ የመደረጉ ደግሞ አንዳንድ የፍትህ ሂደቶችን ጥሩነትን ያመለክታል። እንግዲህ የፍትህ ስርዓቱ
ወይም ተቋሙ በአዲስ መልክ ስራችንን በይፋ ጀምረናል ብለው ዜና ላይ ሰሞኑን ተመልክተናቸዋል። ይሄ መልካም ነገር ነው። ከዚህም በኋላ ደግሞ እዛ አካባቢ ለተነሱ ጥያቄዎች ወይም ክሶች በአደባባይ ፍትህን እናያለን ብለን ተስፋ እናደርጋለን። እቺን ቁንጽል ዜና ብቻ ሳይሆን ማን ምን አደረገ፣ ምን ተወሰነበት የሚሉትን ነገር አሳይሽ በተደጋጋሚ እንደምትዩ የሚሰሩ ወንጀሎች፣ ሌብነቶችን የፈጸሙ ሰዎችን በአደባባይ ሲቀጡ ማየት እንፈልጋለን። ያ ነው ትምህርት ሆኖ ሲስተሙንም የሚያስተካክለው ህዝብንም የሚቀርጸው ብለን በተነጋገርነው መሰረት ከዚህ ደግሞ ፈርዘር የሚሄድ ውሳኔዎችን ማየት ይኖርብናል። ይሄ በእንዲህ እንዳለ ደግሞ ከዚህ በፊት ወንጀል የሰሩ ግለሰቦች በማህበረሰቡ ልብ ውስጥ በክፉ ነገር የተመዘገቡ ግለሰቦች ሹመት ተደርጎባቸዋል እና እሱን አስመልክቶ አሁን ብዙ ማህበረሰብ እየተናገረ ነው፣ ቁጣውንም እያሳየ ነው። አቶ አለምነው መኮንንና አቶ ሽፈራው ሽጉጤ ናቸው በግልጽ የምናውቃቸው። ብዙ ክስተቶች አሉ። እንደውም አቶ አለምነው መኮንን የተናገሩትን በፓርላማ የተናገሩትን እዛ ውስጥ ካሉ ሰዎች ተቀርጾ መረጃው ለኢሳት ደርሶት ኢሳት በአደባባይ የእሳቸውን ንግግር አውጥቶት እንደነበር ይታወሳል። ያንን ድምፅ አሁን እዚህ ላይ የቴክኒክ ባለሙያችን አማኑኤል ያስገባልንና በእሱ ላይ ትንሽ ብንሄድበት ጥሩ ነው። ባዶ እግሩ እየሄደ እዚህ አባይ ማዶ ወደዚህ በባዶ እግሩ ይሄዳል። ሰው አባይ ማዶ ያለው ሰው ቦቲ ጫማ አለው፣ እስከታች ረጅም ሱሪ፣ ጫማው እንዳይሸትበት ባህር ዛፍ ቅጠር ያደርግበታል። ይህ ቴክኖሎጂ ያው ያለው በአገሩ እግሩ እየሄደ የሚናገረው ንግግር ግን መርዝ አንድ ምን ያደርግ አይነት ታውቁታላችሁ። ራስ ስለ ዩናይትድ ኢትዮጵያ የምናወራ ከሆነ ይሄ የትምክት ለሀጭ ትላንት ጠርታችሁታል። ለሀጭ የሚባለው ዩዚንግ ደሊ በለት የትምክት ለሀጭ መራገፍ አለበት። ይሄ ለሀጭ ሳይራገፍ በጋራ መኖር አይቻልም። በጋራ መኖራቸው ስለዚህ ከዚያ ቆየ ያለውን ጥፋት መረዳት ያስፈልጋል። መልካም እንደሰማችሁት ነው። ድምፁ ትንሽ የቆየ ስለሆነ ጥራት የለውም። በአደባባይ ህዝብን አንድን ህዝብ አማራን ማለት ነው በአደባባይ ይህን የትምክት ለሀጩን ካላራገፈ ከዚህ ህዝብ ጋራ መኖር አይቻልም የሚል ነገር ነው። በባዶ እግሩ እየሄደ ክፉ የሚያስብ ነው ብሎ ብቻ ብዙ ስለ ጫማ ሽታ አላስፈላጊ የሆኑ ነገሮች በፓርላማ ላይ ሲናገሩ የቆዩ ግለሰብ ናቸው አቶ አለምነህ መኮንን እና ትዝ ይላችሁ እንደሆነ ቅድም ባልደረባ ያሳየሽ ማስታወሰሽኛል። በንጋታው ነው ከባዶ ጭንቅላት ባዶ እግር ይሻላል ተብሎ ትልቅ ሰልፍ በጎንደር ይመስለኛል ተነስቶ ነበር። እሱም ብቻ አይደለም፣ ከዛ በኋላ በተደጋጋሚ ይህንን ማህበረሰብ እንደ ጠላት አድርጎ መወንጀል፣ አሁንም ድረስ መሳደድ፣ መፈናቀልና መታረድ፣ እንደዚህ አይነት እሳቢዎች ከፍተኛ የሆነ አስተዋጽኦ ነበራቸው እና ይሄን ግለሰብ አሁን በሹመት ማምጣት አቶ ሽፈራው ሽጉጤም ከነ መለስ ጋር ሆነው ብዙ ወንጀሎች ሰርተዋል። እንደዚሁም በዚሁ በአማራ ህዝብ ላይ እንደዚህ አይነት ግድያና ግፍ ሲደረግበት ዛፍ ሲቆርጥ ነው እንደዚህ የሆነበት የሚል አይነት በጣም አሳፋሪ የሆነ አስተያየት የሰጡበትም ነው። በወንጀልም ይጠይቃሉ። እነዚህ ሁለት ግለሰቦች በአደባባይ ወጥተው ህዝብን እንደ ህዝብ ሰድበው በወንጀል ከወያኔ ጋር ተሳትፈው ሀገርን እንደ ሀገር ገለው ያለፉ ሰዎች ናቸው። ወይ ይቅርታ ሳይጠይቁ ወይ ምንም አይነት ቅጣት ሳይደረግባቸው በሹመት መምጣታቸውን እንዴት ታዩታላችሁ? በተለይ የኢትዮጵያ ህዝብ ሾርት ሜሞሪ ነው ያለው የሚባል ንግግር በየጊዜው ይነገራል። የኢትዮጵያ ህዝብ በየጊዜው ችግር ስለሚፈጠርበት ያሉትን ነገሮች ነው እንጂ ኋላቸውን እየጎተተ ማምጣት አይፈልግም። እንዳየ ነው ሁኔታዎች ግን እንደዚህ አሁን ወደኋላ ጎርጉሮ ያሉትን ነገሮች የረሳውን የዳናቸውን ቁስሎች የሚቆሰቁሱ ነገሮች ወጥተው ትላንትና ሙሉ ቀን እነዚህ ነገሮች ናቸው። የግለሰቡ ንግግር በጣም የሚጎዳ ንግግር እንደገና በአደባባይ ሲወጣ ነበር እና ይሄንን ለምን ማድረግ አስፈለገ ወይንስ በዚህ ላይ ያላቸው አስተያየት ምን ይመስላል የሚለውን ካሳየስ ጀምር። እሺ፣ ከጀመርሽው ላይ ለመጀመር በለሚኩራ መሬት አስተዳደር ኃላፊ የነበሩት ሴት ላይ ክስ መመስረቱ በጣም ጥሩ ነገር ነው። ይሄንን ሀገር ኢኮኖሚውንም እየበላው እንደ ምስጥ እየበላው ያለው ሙስናው። ሙስናውን ካላስቆም ነው ቅድም ስናወራ የነበረው ችግር ሁሉ ልክ እንዳልነው ምርቶች ከውጭ ሀገር እንዳይገቡ ስትከለክ በሌላ ጎን የተሰባሰበ ሙሰኛ ሌላ ስራ የሚሰራበት ከሆነ ማህበረሰቡን በውድ ዋጋ በጥቁር የሚዘርፍ ከሆነ ዋጋ የለውም። ህጎች ማውጣት
በተግባር ካላዋልሻቸው ሙስናው ሪሊ በጣም ትልቅ ችግር ነው እዚህ ሀገር ውስጥና ጅማሮቹ በጣም ጥሩ ናቸው ግን ሁልጊዜ ትናንሽ አሳዎችን ብቻ አይደለም ትላልቆቹም ላይ መሄድ ያስፈልጋል በድፍረት ችግሩ ግን አንዳንዶቹ አይነኬ ናቸው እና እርምጃው በጣም ጥሩ ነው አስተማሪ ነው አዳዲስ ሙሰኞች የሚፈለፈሉ ሙሰኞች ይበታል እንደዚህ አይነት ነገር ከመአድረጋቸው በፊት በአደባባይ ሰዎች ሲከሰሱ ሲታይና ይሄ የፍርድ የህጉን ሲስተም ይበል የሚል ነው በአልፋ አልፎም አሁን የህጉ ጥርስ ያወጣ ይመስላል ግን ምን ድረስ ይወስደዋል ፍርዶች ተፈርደው እናያቸዋለን ወይ ሌላ እንግዲህ ክሶች ይቋረጡ ያየንባቸው ሁኔታዎች አሉ ሶ ይሄ በጣም ጥሩ ነገር ነው በዚህ በኩል የሰሩትን ሰዎች ላመሰግነው እወዳለሁ በሌላ መልኩ ደግሞ ሁሉ ጊዜ የምናወራው ነገር አለ ወደ አንድነታችን የሚያመጣን ሁሉ ጊዜ ይቅርታ እየተደራረገ ወደ ሰላም የምንሄድበት አዎ ይሄ መንግስት ሪፎርም ስላደረገ በሙሉ የነበሩትን ሁኔታዎች የነበሩትን ባለስልጣናት ይዞ እንደመጣ እናውቃለን ብዙ ወንጀል ያለባቸው ሰዎች አሁንም ስልጣናቸው ላይ ቁጭ ብለው እንዳሉ አሁንም ቤታቸው እንዳለ እናውቃለን ግን እነኚህ ሁለት ሰዎች አማራ የሚባለው ማህበረሰብ በከፍተኛ ደረጃ አቶ ሽፈራው ሽጉጤ ከጠቅላይ ሚኒስትር መለስ ዜናዊ ቀጥሎ ልክ ነው የጉራ ፍርዳና የቤንችማጂ አካባቢ የነበሩ ሰዎች በመቶዎች ተፈናቅለው ሜዳ ላይ ሲጣሉ በሳቸው ውሳኔ በዛን ጊዜ የዛ ክልል አስተዳዳሪ የነበሩ ናቸውና ውሳኔያቸውንም ሳይጸጸቱበት በኩራት የተናገሩበት ሁኔታ እንደነበረ እናስታውሳለን ሁለተኛው ይሄ አቶ ዓለም ነው የሚባሉ ሰው ነው አይ ቲንክ የዛ አካባቢ ተወላጅ ነው ነው የሚባለው እንግዲህ አንዳንድ ጊዜ በጣም አስቸጋሪ ሰው በምን ደረጃ በዚህ ደረጃ ሰው ሊያዋርድ እንደሚችልና ያንን ማህበረሰብ እንዳለ ግለሰቦች አይደለም የተሳደበው አንድ ቀበሌ አይደለም የተሳደበው አማራ የሚባለው ይያለ ነው ለሃጩን ያማራ ለሃጭ ካልተሰበሰበ አብረን መኖር አንችልም ይሄ ምን ማለት ነው ካላጠፋ ነው አማራ ካላሸማቀቅ ነው አንገቱን ካላስደፋ ነው ይሄ በባዶ እግሩ እየሄደ ብሎ በከፍተኛ ደረጃና በዛው ማግስ ተበረውን ቁጣ እኔ እንደውም በዛን ጊዜ የነበረው አንገርና ቁጣ በተወሰነ ደረጃ ማስተዋጽኦ አርጓል ብዬ አስባለሁ እሱ ሰውዬ ላይ የነበረው አስተዋጽኦና ይሄ አንዳንድ ጊዜ ከምን ተነስቶ ነው በአሁኑ ጊዜ ብዙ ሰዎች የተከፋዮች የቲፒኤልኤፍ ተከፋዮች ወይም የራሳቸውን ጥቅም የሚያሳድዱ ሚዲያዎች አማራውን አትዋጋ ያንተ ጦርነት አይደለም የዶክተር አብይ ጦርነት ነው ምን አገባህ እያሉ ልቡን በሚያሸፍቱበት ጊዜ እነኚህን ሁለት ሰዎች የአማራን ስነ ልቦና በከፍተኛ ደረጃ የጎዱ ሰዎች አምጥተሽ መሾ ከምን የተነሳ ነው እንደዚህ አይነት ነገሮች ሳይታሰቡ የሚደረጉት ለምንድን ነው? በግብታዊነት የሚደረጉት ለምንድን ነው? እና አርያነታቸውስ እንዴት ነው? ምልሽ ብዙ ሹመቶች ትክክል ያልሆኑ ተደርገዋል። ግን አርያነቱስ ሀገርን ለማስቀጠል አሁን ካለንበት መጥፎ ሁኔታ ተጋግዘን እጅ ለእጅ ለመውጣት አብረን የመጣብንን ጠላት ለመመከት እንደ ኢትዮጵያውያን ለመሄድ እንደነዚህ አይነት ሰዎች ምሳሌ ናቸው ወይ? ወል ይሄ ከየክልሉ ከየአካባቢው የማሰባጠር ነገር የኮታ ነገር አለ እዚህ ብልጽግና ውስጥ የሹመት ውስጥ እንደሱ ከሆነ እንኳን you know ወደ የመጡበት ክልል መላክ የተሻለ ነው አትሊስት በፌደራል ደረጃ አምጥተሽ ሁሉም የኢትዮጵያውያን እንዲገለገሉባቸው ወይ ሁሉንም ኢትዮጵያዊ እንዲያስተዳድሩ እንደነዚህ አይነት ምሳሌ የማይሆኑ ሰዎች አምጥቶ መሾ ለምን እንዳስፈልገ የሚገርም ነገር ነውና እኔ በበኩሌ ይሄ ፍጹም ትክክል ነው አልልም ሆኖ ምን ጊዜም ካላማችን ከመስመራችን ሊያስተን አይገባም ለምን እንደነዚህ አይነት ውሳኔዎች ተወሰኑ አናውቀውም ልናውቀው አንችልም ምክንያቶቹን አናውቃቸው ግን ምን ጊዜም ይሄ ማህበረሰብ ተደቀነበት ነውና ፕራዮሪቲያችን ቲፒኤልኤፍን ማሸነፍ ነው እኔ ለህዝቡ የማስተላልፈው መልእክት አሁን በተለያየ ሚዲያ አሁንም ፍራስትሬሽን እየሰማው ነው ብዙ ቅሬታዎች እየተሰሙ ነው ሆኖ ለእንደነዚህ አይነት ነገሮችም ያጋለጡን ቲፒኤልኤፎች ናቸው ወይ ሰውዬ በዛን ጊዜ በተናገረ ጊዜ ለቲፒኤልኤፍ ለማያረጋው ነው
ሁለቱም ሰዎች ቲፒኤልኤፍን ለማስደሰት ከጀርባ የሚሰጣቸውን ሚሽን ያደረጉ ሰዎች ናቸው፣ የፈጸሙ ናቸው። ሶ ዞረን ዞረን ዋናው በዚህ ምድር ላይ ለአማራ ከዚህ በላይ ጠላት የለውም። ህልውናው የሚጠበቀው አማራ የነበረው ቦታ የሚመለሰው ክብሩ የሚመለሰው ምንም ወዲህ ግራና ቀኝ ሳያይ እነዚህ ነገሮችን ፍራስትሬት ሳያደርጉት ዋናውን ጠላቱን ሲያሸንፍ ብቻ ነው። ሰው እሱ ላይ ግን ብዥታ አያስፈልግም። አሁንም እንደነዚህ አይነት ዜናዎች የአማራውን ማህበረሰብ ሊያሩት አይገባም፣ ተስፋ ሊያስቆርጡት አይገባም። ይሄንን ያመጡት ዋናው መነሻዎቹ እነ ቲፒኤልኤፍ ናቸውና እነሱን አብሮ የማሸነፍ ስራ ላይ እንዲህ አይነት ነገሮች ጨርሶ ባሪየር እንዲያስፈልግም ነው። መልካም። ወደ ሰብለን የሚሄደው ቅድም አሳየሽ እንደገለሹ በተለይ ሁለት ነገሮች፣ አንደኛው ምሳሌነታቸው እንደዚህ አይነት ቦታ ላይ የሚቀመጡ ሰዎች መስፈርቱ ወይም ሊኖራቸው የሚገባው የትምህርትም የስነ ምግባርም የሚጠበቁ ነገሮች አሉና በአደባባይ የሚሳደቡ ከስነ ምግባር ውጭ የሆኑ ማህበረሰቦችን እዚህ ቦታ ላይ ማምጣት ምን ማለት ነው? የሚሰጠው ነገር ምን ማለት ነው? ሌላው እንደምታውቁት አሁን በዚህ ጊዜ ላይ ያለው በመንግስት ላይ ያለ ቁጣ ወይም ኩርፊያ በአብዛኛው ከአማራ ሕዝብ ጋር በተገናኘ ነው። አንደኛ አማራው በጦርነት ብዙ ጉዳት እየደረሰበት ነው። ሁለተኛው ደግሞ ከየአካባቢው እየታረደ እየተሰደደ እየተፈናቀለ ነው እና በዚህ ጊዜ መንግስት አስፈላጊውን ጥበቃ ለአማራ ያደረግለትን ብቻ ሳይሆን የአማራን ጥላቻ አለው የሚባል ሀሜት ድረስ ወይም በዚህ ደረጃ በደንብ የአማራ ጥላቻ አለው ይሄ መንግስት የሚባል እንቅስቃሴዎች ሁሉ በደንብ አሉ። በዚህ ሁኔታ ላይ እነዚህን ሰዎች እዚህ ቦታ ላይ ማምጣት ለዛ ራሱ ግብአት አይሆንም ወይ የሚል ጥያቄ ነው ያለኝ። በጠቅላላ ሁኔታው ላይ ሀሳብ ስጭበት ሰብለ። እሺ መቲ፣ እኔ ሹመቱ ሪሊ አሁን የለሚኩራው ላይ ቅድም ማስተሸዋል፣ ግን እሱኛው ላይ በብዛት ለመስጠት አይ ቲንክ ለሚኩራው ላይ የተያያደው ነገር በሙስና አዲስ አበባ ስፔሻሊ አዲስ አበባ መሬቶች ሲቸበቸቡ እንደከረሙ እናውቃለን። በዋናነት ደግሞ በኦሮሚያና በአዲስ አበባ ክልል መካከል በአዲስ አበባ አስተዳደር መካከል የነበሩ ቦታዎች ላይ የበለጠ ፖለቲካውን ለማረጋገጥ ሲባል ከተለያየ ቦታ መጥተው የሚሾሙ ሰዎች ምን ያህል የመክበሪያ መንገድ እንዳረጉ ታይተናል። ስለዚህ ይህን የምወስደው ከሁለት መንኮ ነው። አንደኛ ተገቢ ነው እንግዲህ በፍርድ ቤት ወንጀለኛ ተብሎ እስከሚረጋገጥ ድረስ ንጹህ የመሆናቸው ራሳቸውን የማሳወቅ መብት እንዳላቸው ሪስፔክት አድርገን ግን ደግሞ በቂ የሆነ አይ ቲንክ መረጃ አግኝቶ ይመስለኛል ያለመከሰስ መብታቸውን አንስቷል። ስለዚህ እሱ በሂደት የሚሆነው ጥሩ ማስተማሪያ ሊሆን የሚችል ነው። እሱ ላይ ብቻ አይደለም ግን ጉልበታቸው ሪሊ እንዲህ ዝሆን የሚያክል ሰርቀው በሳሎን እያለፉ በጓዳ አይጥ የምታክል ነገር የሚሰርቁ ሰዎችን መተውም ሪሊ ማለት እነሱን አምጥተሽ አስር ያለው ማለት ብዙ ፓራዶክስ አለው በአንድ መልኩ ማለት ነው። እና እኔ ዝሆን የሚሰርቁትና በሳሎን የሚያልፉትንም ማየት መቻል አለብን ብዬ ነው የማስበው። እነሱም ላይ መድረስ አለበት። በጣም ይሄ መንግስት አሁን ያለበት ምክንያቱም የተለያዩ ጥባጥቢ መጫወት እንዳለበት ይገባኛል። እንደ ፖለቲካ የመርህ ብቻ ሳይሆን የፖለቲካ ውሳኔዎች ናቸው እስካሁን ድረስ ኢትዮጵያን እያስተዳደሯት ያሉት ብዬ ነው የማስበው። ከመርህ ህግ ምናምን የምንለው አይ ቲንክ ሌሎች ነገሮች ርፍ ስንል የበለጠ እንሄድበታለን ብዬ አስባለሁ እንጂ በአጠቃላይ ግን አንዳንዴ ለአንዱ የምንሰጠው አስተያየት ሌላኛው ላይ የምናያቸው ጉድለቶች አሉ። የእነ ስብሐት መፈታት እያየሽ በዚህ መልኩ የምንሄድባቸው ማለት ነው። እና እንዲህ አይነት ነገሮች በጣም ብዙ የሚቃረኑ የሚመስሉ ነገሮች አሉ። ግን ደግሞ ወደ መጨረሻው ስመጪ ይሄ እኔ የጉራ ፈርጃውን በጣም ብዙ የመጀመሪያ እንግዲህ የአማራን መፈናቀል መሳደድ ከጀመረበት ከበደኖ ከደደር ላይ የነበረው እንደገቡ አካባቢ የነበረው ችግሮች እናውቃለን። ከዛ በቀጥሎ ደቡብ ላይ ትልቅ ወንጀል ሰርቷል ተብሎ የሚባለው ሽፈራው ሽጉጤ ነው። እነሱ አይነት ሰዎች አሁን ደግሞ ቅድምም የሰማናቸው መቅረጾች አንዳንዴ ወቅቱን እዛው ላይ የጠበቁ ነገሮች ብዙ ተብለውባቸዋል። ተገቢ ነው ወይ አይደለም? ግን እነሱም ብቻ ላይ ይሄ አሁን ስፔሻሊ ትክክለኛ ደግሞ ሚዛን የሚሆነው ወይ ሴንስ የሚሰጠው ብዬ የማስበው በዚህ ሰዓት አሁን ወደ መጨረሻ የጠቀሰሻቸው ነገሮች አሉ መቲ። ላይክ አሁን ይሄ መንግስት እየታማበት ያለው ነገር አለ።
በጣም ያማራ ማህበረሰብ በብዙ መልኩ እንደነዚህ አይነት ሰዎች እና ሌሎችም ህዋትን ጨምሮ ይሄን ማህበረሰብ በጣም ለጥቃት እንዲጋለጥ ስሙን ሳይኮሎጂውን በተለያየ መልኩ በማዋረድ ደረጃ ብዙ ተሄዷል፣ ብዙ ተሰርቷል። ሌሎችም ብሔረሰቦች ላይ በተለያየ መልኩ በየቦታው መጠኑ ይቀንስ ይጨምር እንጂ የተሰሩበት ነገር አለና እነዚህን ሰዎች መልሰሽ አምጥተሽ አገር ውስጥ ሰው እንደሌለ ሁሉ አምጥቶ ሪሳይክል አድርጎ ማስቀመጥ እንደው የፖለቲካ ሪሊቨንት ጉምቱ ሆነው ነው ወይ? በጣም ኮንትራዲክት የሚያደርጉ ለምሳሌ አንዳንድ ቦታዎች ላይ የሚገቡን ነገሮች ነበሩ ነው ወይ ይሄ ስትይ አይመስለኝም። እና ከዛ አቅጣጫ ሪሊ ሴንስ አይሰጥም፣ ትክክልም አይደለም። ሪሊ ወጥተው ራሱ በአደባባይ አዎ ይሄን ያለው በዚህ ኮንቴክስት ነው፣ ይሄን ማህበረሰብ ይቅርታ እንጠይቃለን ብለው እንኳ ቢሆንና የሚሰጡትና የሚያገለግሉት አገሪቷን የሚያገለግሉበት እነሱ ጋር ብቻ ያለ ስኪል ቢኖር ኖሮት ልትጠቀሚባቸው ትችላለች። ግን አገር ሙሉ ከእነሱ በጣም ሊሻል በሚችል መልኩ አገር ማስተዳደር የሚችሉ ሰዎች በተቀመጡባት ሀገር ላይ እንዲህ አይነት ሪሳይክል ማድረግ፣ ለዛውም ሪሳይክል የምታደረጊው አንዳንዴ ሪሳይክል ማቴሪያሎች አሉ የማይደረጉና የሚደረጉ ሪሳይክል የማይደረጉ እና ለእኔ ይሄ ሪሳይክል ከማይደረጉ አንዱ አካል ነው ብዬ ነው ማሰብ። የፖለቲካ የሚደረጉ መልሶ ጥቅም ላይ ለመዋል ራሱ የማያስችል ነው እና ከዚህ አቅጣጫ አይ ቲንክ ስህተት ነው ብዬ ነው የማስበው። አይ ሆፕ በጊዜ ማረም ይችላሉ፣ አለበለዚያ የሚያስከፍለው ዋጋ እንደ ሀገር እኔ የትኛውም ቦታ ላይ እዚህ ለአማራው ብቻ ስለሆነ ምናምሳሌ የት እንዲህ አይነት በጣም ቶክሲክ የሆኑ ለሪሳይክል ስታደረጊያቸው አደጋ ይዘውልሽ የሚመጡትን አካል በምንም ተአምር በፖለቲካ እንትናችን ኦርጋናችን ውስጥ ማስገባት አለብን ብዬ በፖለቲካ ቦዲ ኦፍ ፖለቲክስ ምንለዋል አይደል፣ እዛ ውስጥ ማስቀመጥ የለብን። ምክንያቱም ልክ እንደ ካሰን እየበዙ የበለጠ አደጋ እያመጡብን ወደ ሞት የሚያፋጥኑ ስለሆነ ከዛ አቅጣጫ ተገቢ ነው ብዬ አላስብም። ነገር ግን እነዚህ አይነት ሰዎች ምክንያቱም ለራሳቸው ራሱ ክብር የላቸውም። ክብር ቢኖራቸው ሰው ነኝ ብለሽ ነው የምትጀምሩ። ከዛ በኋላ ሰውን የሚያክል ነገር በዛ እንዲህ አይነት አጸያፊ በሆነ መልኩ ከፍ ዝቅ አድርገሽ አትናገሪ። ምክንያቱም ያ ማህበረሰብ በጣም ብዙ ዋጋ የከፈለ አገሩንም ከዛ የወጡ ራሳቸውን ከዛ አድርገው የወጡ ሰዎች ናቸው አንዳንዶቹ። እና በጣም አሳፋሪ አሳፋሪ የሚባል ነው። እንግዲህ መሆን ያለበት ይህንን ያደረገው አካል መልስ መስጠት አለበት፣ በዋናነት ደግሞ የዛ ክልል አካባቢ። ምክንያቱም አምሹ እኒህ ሰው የትኛው ጋር ሆነው ነው የዚህ የብልጽግና አባል ሆነው ለስልጣን የበቁት የሚለው እሱም መጠየቅ አለበት። በነበራቸው ተዋህዶ እያንዳንዱ ሪፕሬዘንቴሽን አሉ እና እነሱን ለማጽደቅ ይምጡልን ብሎ ወደ ስልጣን ያቀመጣቸውንም ሰዎች አይ ቲንክ ኢንቨስቲጌቲቭ የሆኑ ጆርናሊስት ምድ የሚባል የምርመራ ጋዜጠኞች ቢሰሩ ደስ የሚለኝ እንዲህ አይነት ነገሮችን በምን አግባብና ሂደት ነው እዚህ ላይ የደረሰ የሚለውን ቢሰጡንና ቢያወጡልን ያልገባን ካለ ልንገባ። ግን እኔ በፍጹም ሪሳይክል ሊደረጉ ከማይገባቸው አንድ ነገሮች ናቸው ብዬ ነው የማስበው እና በጊዜ ወደሚገባቸው ቦታ ቢያስቀምጧቸው ተገቢ ይመስለኛል። ህዝብንም ማክበር ይሆናል። መልካም፣ አመሰግናለሁ ሰብሌ። እንግዲህ ወደ ፕሮግራማችን መጨረሻ ነው የምንደርሰው፣ ግን ዋናው ሀሳባችን አሁን ነው። ምንም ሰዓታችን ቢሄድም የማናልፈው ጉዳይ ነው። ሰሞኑን የውጭ ምዕራባውያን ኢትዮጵያ ላይ የሚያደርጉት ተጽዕኖ እየጠነከረ እየባሰ መጣ እንጂ እየቀነሰ አልመጣም። በዛው አንጻር ደግሞ የኢትዮጵያ የዲፕሎማሲ እንቅስቃሴ ደግሞ ጠንከር እያለ ነው። ለምሳሌ አሁን 10ኛው የጣና ፎረም ዝግጅት እየተካሄደ ነው። እዛ ኢትዮጵያ ውስጥ ያሉ ትላልቅ ባለስልጣናት ጠቅላይ ሚኒስትሩን ጨምሮ በአብዛኛቸው እዛ ነው ያሉት። እሱ ብቻ አይደለም፣ ሌላ የአፍሪካ ሀገራትንም ባለስልጣናት በዛ ላይ ተሳትፈዋል። ሱዳኑ፣ የሶማሊያው የመሳሰሉትን። ሌላው ደግሞ ፓን አፍሪካኒዝምን በሚመለከቱ ውይይቶች ተካሂዷል። በ10ኛው የጣና ፎረም የቀን ላይ የዛምቢያ ፕሬዚዳንት ኬንት ካውንድ ለፓን አፍሪካኒዝም መጠንከር ባበረከቱት አስተዋጽኦ ላይ የሚመክር የፓናል ውይይት ተካሄደ የሚል ዜና አይቻለሁ እና ይሄ እዛ ቦታ ላይ በዛሬው ዕለት እየተካሄደ ያለው ነገር በጣም ጥሩ እንቅስቃሴ ነው። የፓን አፍሪካኒዝም እንቅስቃሴ ነው። ባህር ዳር ላይ ነው የሚካሄደው። የአፍሪካ ባለስልጣናታች እዛ ነው ያሉት፣ እየተወያዩ ነው ያሉት። የምንፈራቸው እነ ሱዳንም ሳይቀሩ እዛ ነው ያሉት። በአንጻሩ ደግሞ የእኛ የልኡካን ቡድንም በተለያየ አገራት እንደዚሁ እየዞረ አስፈላጊውን ስራ እየሰራ ነው። እንደምታውቁት
ቴድሮስ አዳኖም ያው ብቻቸውን እየተንቀሳቀሱ ነው ያለው። ከኋላ ግን ዩኤን እና ያው ዩኤን አሜሪካ፣ ዩሮፒያን ዩኒየን እየገፉት ብቻውን እየዞረ እንዴት ኢትዮጵያን ባህሪያ ሊያረጋት እንደሚችል እየተንቀሳቀሰ ነው ያለው። በአንጻሩ ግን የኢትዮጵያ ደግሞ አካል በቡድን በቡድን እየተቀናጀ እሱም በረገጠበት ቦታዎች ሁሉ ኦልሞስት እየሄዱ ነው ያሉት እና እሱን እንቅስቃሴ በጣም ሳላደንቀው አላልፍም። የዲፕሎማሲው እንቅስቃሴ በጣም ጠንካራ እና ኢትዮጵያ ትልቅ ትግል አገር የሚሸ ነገር በአንድ ጎን ይታየኛል። በሌላው ጎን ደግሞ የእነሱም ፈተና እና የውስጥ ችግሮቻችንን ተነጋግረናል። እሱ እንግዲህ በሂደት በውስጣችን የሚፈቱ ነገሮች ነው ናቸው። የውጭው ግን ጫና በተለያየ ዘርፍ እየተንቀሳቀሱ ነው ያሉት። በተለይ ህወሓት መሸነፉን ያመኑ የውጭ ምዕራባውያኑ እንዳይሸነፍባቸው በጣር ላይ ያለ ጩኸታቸውን እያሰሙ ነው ያሉትና እሱ ላይ ሀሳብሽን አሳይሽ በጥቂቱ ግለጭልና ሪሊ ማን ምን እያደረገ ነው ሰሞኑን የሚለውን ደግሞ ሰብለ ትሄጅበታለሽ። ይህንን የኢትዮጵያን የዲፕሎማሲ እንቅስቃሴው ሂደትና እነሱ ደግሞ በተለያየ አንግል የሚመጡበትን ሁኔታ እንዴት አድርገን እንመክተዋለን? ወዴት እየሄዱ ይመስልሻል? አሳይሽ። እሺ መቲ፣ በኢትዮጵያ መንግስት በኩልና በኢትዮጵያ ዲፕሎማሲውን የያዙበት መንገድ ሪሊ ካለፈው በተሻለ የተማሩበትና በጥሩ ሁኔታ እየሄዱበት ነው ያሉት። እነሱ ምልሽ አሁን በጣም ስጋት ላይ ፓኒክ እያደረጉ መጥተዋል ኢንተርናሽናል ኮሚኒቲው። ምክንያቱም የኢትዮጵያ መንግስት ምንም ሳይናገር ከተማ ከከተማ እየያዘ ጦርነቱን እየገፋ የቲፒኤልኤፍን እድሜ ሊያሳጥረው ነው የሚል ከፍተኛ ጭንቀት ውስጥ ገብተዋል። ማን ነው በጣም ተጨንቅ ያለው ብሎ የጻፈ አንድ ማርቲን ፕላውት ነው እና ማርቲን ፕላውት ጭንቀት ውስጥ ነኝ ብሏል። እና ብዙዎቹም ስታያቸው አሁን በሙሉ ሰሞኑን ቴዎድሮስ አድሃኖም ሪሊ ዋና ስራውን የተወው ነው የሚመስለው። እንደውም አሁን የቁስለኛ ፎቶ ለጥፎ ሁሉ የቆሰለ ሰው እሱ ላይ ኮሜንት ማድረግ ድረስ ደርሷል። ሌላ እና ሉላ ሰለሞንም እንዳቅሙ ከአንድ ኮንግረስማን ጋራ ያ ኮንግረስማንም አዚፍ እነሱ ለእኛ ሉዓላዊነት እንደተጨነቁ ኤርትራ የኢትዮጵያን ሉዓላዊነት እንትን እየተዳፈረች ነው እና ኤርትራ ከኢትዮጵያ ትውጣ፣ የኤርትራ ወታደር ከኢትዮጵያ ውጣ የሚለው ሁሉም ደጋግመው የሚሉት እና ሁሉንም የሚጸፉትን ሰመንታ ፓወርን ማን ነው ብሊንከን ትናንትና ነው አሁን በቅርቡ የጻፈው አለ የሚሉት እያሉ ያሉት በጣም በአስቸኳይ ተኩስ ማቆም ይደረግ ነው ዋናው ነገር። ምክንያቱም ተኩስ የሚቆምበት ምክንያት እየተኮሰ እያሸነፈ ያለው የኢትዮጵያ መከላከያ ሰራዊት ነው፣ የኢትዮጵያ መንግስት ነው። ቲፒኤልኤፍ ደብረ ሲና በደረሰበት ጊዜ ተኩስ ይቆም አላሉም። አሁን ግን የሽግግሩ እንደገና ተገፍቶ ከወር በኋላ ሊሆን የሚችልበት እድል እየተወራ ስለሆነ አንድ ወር ጊዜ ያላቸውም አልመሰላቸውም እና ፓኒክ አድርገዋል። ምክንያቱም በአንድ ወር ውስጥ ብዙ ነገሮች ሊፈጠሩ እንደሚችሉ ገብቷቸዋል። ስለዚህ ከየአቅጣጫው ከየኮርነሩ ጆሴፍ ቦሬል በዋናነት አውሮፓ ኮሚኒቲ ውስጥ በጣም በየቀኑ ስራዬ ብሎ ይዞታል። የኢትዮጵያን መንግስት ማሳደድ እና ቲፒኤልኤፍ እንዳይሞትባቸው የቲፒኤልኤፍን ነፍስ የማዳን ስራ በከፍተኛ ደረጃ እየተረባረቡ ነው ያሉት። ኢትዮጵያ መንግስትም እንግዲህ የመመከቱን ነገር በዲፕሎማሲ በኩል እንዳልሽው አንቺ በዚህ ላይ ሌላው እያስፈራቸው ያለው ነገር ይሄ የፓን አፍሪካኒዝም መምጣት፣ አፍሪካውያን መተባበራቸው፣ አፍሪካውያን ከተወሰኑት በስተቀር እንግዲህ ምልሽ በእነሱ ስር የሚተዳደሩ በሆነ ምክንያት ብላክሜል የሚያደርጓቸው በሙስና የተዘፈቁ የአፍሪካ መሪዎች የተወሰኑት ብዙም አይደሉም። አሚን ኬንያታ መውሰድ እንችላለን። በኬንያታ ፈጽሞ የሚፈልጉት አለ። ሌሎቹ የነ ሩዋንዳ የነ እንትን መሪዎች አሏቸው ለእነሱ የሚሰሩ ግን በብዛት አፍሪካውያን የተናበ ዘመን እንደዚህ አይነት ዘመን ኖሮ አያውቅም። ሪሊ ባለፉት ዓመታት አፍሪካውያን በደንብ አድርገው መታለላቸው እየገባቸው ጥርሳቸውን የነከሱበት እና በራሳቸው ለመቆም እየሞከሩ ያሉበት ለፈረንጆቹ ደግሞ ከፍተኛ ፓኒክ የተፈጠረበት ይህን ነገር ልናጣው ነው ለአንዴና ለመጨረሻ ጊዜ የሚል አሁን ባለባቸው ጭንቀት ላይ ሪሊ የዩክሬን እና የራሽያ ጦርነት ጊዜ የሚሰጥ የሚያስተነፍስ አይደለም። እንደ እውነቱ ከሆነ ስለ አፍሪካ እንዲያስቡ እንኳን የሚያደርጋቸው አይደለም። የኢትዮጵያን ጉዳይ ግን አይለቋትም በፍጹም በፍጹም። አገራቸው ውስጥ እሳት ቢነድ እዚህ ኢትዮጵያ ውስጥ የሚሆነውን ነገር ደይ ቱ ደይ ይዘውናል። ቀስፈው ምን ይሆናል የሚለው ነገር
ቀጣዮቹን ቀናት እንግዲህ ምድር ላይ የሚሆነውን ነገር መሬት ላይ የሚሆነውን ነገር ማየት ነው። በምን ደረጃ አሁን እየሞከሩ ያሉት ነገሩን ወደ ጀኖሳይድ ለመውሰድ ነው። እነሱ በቀጥታ ኢንቮልቭ ማድረግ የሚችሉትና የመጨረሻ ቲፒኤልኤፍን ለማዳን የሚሞክሩት ሌላ ሀገሮች እንዳደረጉት ጀኖሳይድ ተፈጸመ፣ ሲቪሎች እየተገደሉ ነው የሚል ነገር ከመጣ ስለሆነ ብዙ የሚጻፉ ነገሮችን ፓዝሉን ገጣጥመሽ ካየሽው ቴዎድሮስ ከሚለው ማርቲን ፕላውት ከሚለው ሌሎቹም በሙሉ ከሚሉት እና ራሳቸው ቲፒኤልኤፎች ከሚሉት ሜዳ ላይ ተሸንፈናል፣ ግን ከህዝቡ ጋር ተቀላቅለን የመጨረሻውን መመከት እናደርጋለን፣ ህዝቡን ክተት ብለናል ሲሉ ሲቪሉን ገብተው ሊያስመቱት እና እንደ ሀዋዜን ዘመን ጀኖሳይድ ተፈጸመ ብለው የመጨረሻው ካርድ ኢንተርናሽናል ኮሚኒቲው ኢትዮጵያ መንግስት ላይ እንዲመዘዝ እየሰሩ ነው ያሉት። ይሄንን እንዴት ይሄድበታል የኢትዮጵያ መንግስት? አይ ቲንክ ያስባሉ ብዬ አስባለሁ። ሰሞኑን ያሉት ሁኔታዎች የቀነሰ ነገር የለም፣ እዚህ ላይ ነው ያለ ነው። መልካም። በቅርቡ ደግሞ የጋራ መግለጫም አውጥቷል። ቅድም እንዳልሹ ነው ኢትዮጵያን በፍጹም ሊለቋት አይፈልጉም፣ እየተባበሩባት ነው። አውስትራሊያ፣ ዴንማርክ፣ ጀርመኒ፣ ኔዘርላንድ፣ ዩናይትድ ኪንግደም እና ዩናይትድ ስቴትስ በአንድ ላይ ነው እንግዲህ በኢትዮጵያ ላይ መግለጫ ያወጡት እና እንዴት አድርገው ቁጭ ብለው በኢትዮጵያ ላይ ሲዶሉቱ ወይም ሲሞክሩ ወይም እንዴት አድርገን ይሄን ነገር እናክሽፈው ወይም እንዴት አድርገን አገሩን እንያዘው እንደሚሉ በደንብ ማሳያ ነው። እና በጋራ በጣም ሀሳብ የገባቸው ይመስላሉ ስለ ኢትዮጵያ ያወጡት መግለጫ ሲታይ እና ሁሉም ወደ ድርድር ወደ ድርድር የሚሉትን እንቅስቃሴዎችና ጩኸቶችን አይተናል። ቅድም እንዳልሽው አንቶን ብሊንክንም ኢት ሜክስ ሚ ፊል ሲክ ነው ያለው። በቃ ያሳምመኛል ሳስበው፣ የሚያልቀውን ህዝብ ሳስበው ያሳምመኛል ብሎ ነው የወጣው። እና ብዙ ናቸው በየጊዜው እየወጡ ያሉት። ቅድም እንዳልሽ ምናልባት ጦርነቱን ወደ ከተማ ጎትቶ ራሳቸውም ሊያደርጉት ይችላሉ። አንዳንድ ግድያዎች አድርገው በአደባባይ እሱን በማውጣት ተጨረስን፣ አለቅን፣ ጄኖሳይድ ተፈጸመብን የሚባለውን ነገር ይዘውት ሊመጡ ይችላሉ። ቅድም ሰብለ የላክሽልኝ ደግሞ አንድ ቪዲዮ ነበር የጆሴፍ ቦሬል ያወጣውን ነው። የአውሮፓ ህብረት የደህንነትና ውጭ ጉዳዮች ተወካይ ነው እንግዲህ ይህ ሰው በአደባባይ ላይ ወጥቶ አውሮፓ ጋርደን ነች፣ መናፈሻ ናት፣ መናፈሻ አድርገን ሰርተናታል፣ ሌላው ግን ጫካ ነው፣ ጃንግል ነው። ስለዚህ ይሄ ጃንግል መስመር ካላበጀንለት በስተቀር ካልያዝነው በስተቀር ሊውጠን ይችላል። ስለዚህ መጠንቀቅና ጃንግሉን ወይም ጫካውን እኛ እንደፈለግን መቆጣጠር አለብን ብሎ በአደባባይ እነሱ ሌላውን ጃንግል የተባለውን እኛን መግዛት እንዳለባቸው በአደባባይ ያወጣበትን ነገር አይተናል። ዩሮፕ ኢዝ አ ጋርደን we have built a garden the rest of the world and you know very well Federica is not exactly a garden the rest of the world most of the rest of the world is a jungle and the jungle could invade the garden and the gardeners should take care of it the jungle has a strong growth capacity and the world will never be high enough in order to protect the garden The gardeners have to go to the jungle. ሰብለህ በዚህ ጉዳይ ላይ እና ተመሳሳይ ጉዳዮችን በተለይ የመጡ ያሉበትን አንግል ያንቺን ሀሳብ አካፍለኝ። እሺ መቲ፣ አንድ ቅድም ስትናገሪ አይ ቲንክ ለምሳሌ ያሳምመኛል ሲክን ያደርገኛል ያለው ማርቲ ፕላውት ነው፣ የአንቶኒ ብሌር አይደለም። የስም ስማቸው በዛና ተመሳሳይ ምንም ማድረግ አይቻልም። እኔ የቦሬልን ስመለከተው በጣም ሪሊ የበለጠ ቁልጭ ጸድት አድርጎ ያሳየን ነገር ይመስለኛል። እና ከዚህ በኋላ የእኛ ማንቀላፋት ካልሆነ በስተቀር ምን ማሰብ እንዳለበት ማለት ያኛው ማህበረሰብ ስፔሻሊ በዋናነት ኢትዮጵያን አለቅ ብሎ ማንቁርቷ ላይ የቆመው እሱ ነው አንዱ ማለት ነው፣ የአውሮፓ የደህንነት ሰው የሚባለው ሰው ማለት ነው። እና ስትመለከች እንዴት አድርገው ሌላውን ጫካ ይሄ የሚያድግ ይሄ ሳይፈለግ የሚያድግ ዝም ብሎ የሚያድግ ከተውሹ ዝም ብሎ የሚበዛ የሆነ ብለው ያስቀመጡበት ሌላውን ዓለም አውሮፓ ግን በደንብ ጽድት ክርክም ብሎ ኮንትሮል ሆኖ ያለ ሌላውን ግን የሚገዛ ማለት ነው። ሌላው ማደግ ለሌላው ማደግ የማይፈቅድ ማለት ነው። እሱ በሚፈልገው ልክ ካልሆነ በስተቀር ማደግ እሱን መምሰል የማይፈቅድ ማለት ነው። ይሄን ደግሞ አድርገውታል። ኮሎናይዜሽን፣ ሞደርናይዜሽን፣ ግሎባላይዜሽን፣ አሁን ደግሞ ሂውማን ራይት በምናምን በሚሉ በተለያዩ መቁረጫ መቀሶ ኤድ በሚል በእነዚህ እንትኖች መቀሶች ብዬ ልላቸው እችላለሁ። ያንን ሌላኛውን ማህበረሰብ ከርክመው እነሱ በሚፈልጉት ልክ ብቻ
እንዲኖር የሚፈቅዱለት ማለት ነው። ሶ እነሱ ውብ ሆነው እንግዲህ ጋርደን ምንለው እኔና ብዙዎቻችን እናቃለን እዚህ ሀገር ጋርደን። አይ ቲንክ በቲ ደግሞ የበለጠ ይገባሻ ላይ ጋርደንነት እና ባለፈውም ስትይኝ ስለነበረ ማለት ነው ህይወታቸውን የሚመሩበት እና ክርክም ብሎ ጽድት ብሎ ሁሉን ነገር ከሌላው ነገሮች ሁሉ ወስዶ ራሱን አስቦ የሚኖር ማለት ነው፣ የሌላውን ሪሶርስ ወስዶ ማለት ነው በሜታፎሩ ስንመለከተው። እና ያንን ከሌላው ዓለም ሁሉ እየዘረፉ እነሱ ይኖራሉ። አንድም ለምሳሌ ብዙ ባናናም በአሁን ለምሳሌ ሙዝ አይበቅልም አይደል አውሮፓ ላይ በአብዛኛው ቦታ ላይ፣ ግን በሙዝ በየቀኑ ከሚመገቡ ሰዎች አንዱ ናቸው። እንደዚህ ከሌላ ያለውን ነገር ወስዶ መኖር ማለት ነው። ሶ ይሄ መሆኑ ግልጽ አድርጎለት ስለዚህ አንፈቅድላችሁም ነው። አሁን ያለው አይ ቲንክ ፍርሃት በዓለም ደረጃም ስንለው የእኛንም እኛ ልክ እንደ ታይዋን እንደ ሌሎች አካባቢ ባደረ ጂኦፖለቲካሊ በጣም ወሳኝ የምንባር ይሄ አውሮፓውን ምስራቁንና የሚድል ኢስቱን ፖለቲካሊ ወሳኝ የምንባልን አፍሪካን ጨምሮ ማለት ነው። ስለዚህ ከዚህ አቅጣጫ ቦታችን ሁሌ እንላለን ደጋግመን የምንልበት እኔ አንዳንዴ ደጋግመን ማለት ስለሚገባ ነው ላለ ሁልጊዜም እና ቦታችን ስፍራ ማን መሆናችንን ካላወቅን ምን ያለንን ዋጋ ካላወቅን የሚነሱ ትናንሽ ከላይ ዝም ብለው ውርውር የሚሉትን ነገሮች ብቻ እየተከተልን ውስጥ ዋናውን ነገር እንረሳለን። ስለዚህ ከዛ አቅጣጫ ይሄን ግልጽ አድርጎ ያስቀመጠልን እኛ የሌላው አኗኗሪ ለመሆን ነው የምንፈልገው፣ እኛ ደግሞ እኛም ኖረን ሌላውም እንዲኖር ነው የምንፈልገው። ይሄ የሁለት አስተሳሰብ ልዩነት ነው ማለት ነው። ሶ ምንድን ነው ሌላው የሆነው ብለሽ ስትይ፣ አሁን ለምሳሌ አሌክስ ደዋል የጻፋቸው አንዳንድ ነገሮች አሉ ሪሊ ወደ ማመን የመጡ የነጭ ቲፒኤልኤፎች ወደ ማመን እየመጡ ያሉበት ነገር ይሄ ጦርነት በፍጥነት ካልቆመና በፍጥነት የኬንያ የሁሉም ሆነ አሜሪካ የምታሳዝላቸው ሰዎች መጥተው ይሄን ካላስቆሙት በስተቀረ የቲፒኤልኤፍ እንደ ጦር ሰራዊት የመቆየ እየሟሟ እየሄደ ነው የሚል በጣም ኢንቴንሲቭ የሆነ ማለት የአሜሪካንም የአውሮፓንም አፒል ያደረጉበት ነገር እየጻፉ ነው ያሉት። ሌላው ዛሬ ለምሳሌ ማይክል የዚህ የአውሮፓው ልዩ ቡድን የውጭ ጉዳይ ሚኒስትርንም አናግረዋል። ከተከሰቱት ነገሮች ስትመጪ ዛሬ ሶስት ዋና ዋና የሚባሉ ስቴት ዲፓርትመንቱ ቅድም በነገራችን ላይ ካነበብሻቸው አንዱ የወጣው እነዚህ አገራት ሆነን አንድ ለአሜሪካ ብቻዋን አወጣች የሚለው እንዳይሆን ነው እንጂ አውስትራሊያ እንግዲህ የምኖረው አውስትራሊያ ያለ ነው ሪሊ ህዝቡን አውቃለሁ። እና የውጭ ፖሊሲዋን በተመለከተ ብትጠይቅኝ አሜሪካ ከኢቭን የራሷን ኢንትረስት በነገራችን በጣም ብዙ አደጋ ውስጥ የከተተባትን ውሳኔዎች የውጭ ጉዳዮቹ እያረጉ ነው። ምክንያቱም አሜሪካ ሌድ ነው ወይም አሜሪካ የምትመራው የውጭ ፖሊሲ ነው በአንድ መልኩ ያለን አውስትራሊያ ውስጥ። ስለዚህ እኔ አውስትራሊያ የሚለው ስም ቢቀመጥ አሜሪካ ከምትለው የተለየ ነው ብለው ማሰብ አይገባንም ብዬ ነው የማስበው። ስለዚህ ይሄ የወጣው ከነሱ ነው። እሱን ተከትሎ ሊንዳ ቶማስ የዚህ የአውሮፓ የአሜሪካ የዩናይትድ ኔሽን ተወካይዋም ያወጣችው ነገር ኢሚዲየትሊ መቆም አለበት የሚል ነገር ነው። ሌላኛው ዴቪን ሺን የሚባለው ዋና እንግዲህ የህወሓት ተከፋይ ሎቢስት እና እንዲሁም የኮንግረስ ፐርሰን የሆነው ዛሬ ከባይደን ጋር ሄዶ እንደተነጋገረ እና ባይደን በጣም እንደሚገባው በጣም እየተከታተለበት እንደሆነና ውሳኔ እንደሚሰጡ የሚል እንዲህ አይነት ነገሮች ናቸው አሁን እየወጡ ያሉት። ቴድሮስ አድሃኖም የቀድሞ የኒውዚላንድ የውጭ ፕራይም ሚኒስቴር የነበረች በአሁን በዩኤን ውስጥ የምትሰራ በጣም የነሱ ቀኝ እጅ የሆነችን በሙሉ በቃ አሉ የሚባሉ ሰዎች ተፈተው ተለቀዋል። እንደገና ገርበብ ብሎ ነበር ምድር ላይ ሪሊ ነገሮች በጣም መልካቸው በፍጥነት እየቀያየሩ እንደሆነ እያየን ነው። የጣና ፎረምን አንስተሻል፣ እኔም እያየሁት ነበር እና የተሳተፉትን አፍሪካ ህብረት ለሳው ባህር ዳር ላይ በቅርብ ርቀት ማለት ይሄ ሪሊ እንደው በእውነት ለመናገር እንደ ኢትዮጵያ በጣም ልንረካበት የሚገባው የዛሬ ዓመት ምን ነበረ እንዳትመጡ እንዳትበሩ ማንድ በቃ የሆነ ኢትዮጵያ ቀልጣ የምጠፋ በሚመስል ሁኔታ የነበረው አፍንጫቸው ላይ ዛሬ ምን እየተከሰተ እንዳለ እናውቃለን። የሱዳኑን ፕሬዚዳንት ጨምረሽ ሌሎቹም የተገኙበት ነው። ኦፍኮርስ ይሄ የዲፕሎማሲውን የበላይነት የምትመለከችበት ነው። አፍሪካ እዛም ላይ አሁን የጠቅላይ ሚኒስትሩ ዛሬ ትዊት ያደረጉትን ነገር አይቼው ነበረ። የተናገሩት የኛ ኢትዮጵያ ዶክተር አብይ የተናገረው አንድ ነገር ቢኖር ኢትዮጵያ የምታምነው አፍሪካዊ የአፍሪካ ችግሮችን የሴኩሪቲ ፎረም ስለሆነ የአፍሪካን ችግር በአፍሪካውያን ሊመራ የሚል ቀላል የማይባል ወኔ በአብዛኛው አፍሪካ ላይ አልጨመረም። ችግሮቻችን አሉ፣ ነገር ግን ከነ ችግራችን መፍታት ያለብን ከኛ የሚመነጭ ውጤት ምንድነው ሶሉሽን ሲሆን ወይም ደግሞ መፍትሄ ሲሆን ረጅም ጊዜ መቆየት አለ የሚል እነዚህ ነገሮች ናቸው እያሉ ያሉት። ግን ከዚህም አሁንም አይ ቲንክ መረዳት
መፍታት ያለበት ዲፕሎማቶቻችንም ነቅተው መስራት አለባቸው ከሰሩት በላይ ብዬ ማስበው ነገሩ እየጨመረ ነው ያለው ኢቭን ቅድም አሳይሽም ጠቀስ አርጓል ጄኖሳይድ የሚል ሬቶሪክ ነበር አይደል እኔ እሱን እንደመደርደር ኦኬ ኢትዮጵያን ከዚህ በኋላ ልናስገድዳት አንችልም ከሆነ የዲፕሎማሲ ታይም መቁረጥ ሊሆን ይችላል ማለት ያ ለኛ ብዙ ጉዳት ሊያደርስ ብን ስቲል አሜሪካ ፓወሯን ካለም ላይ አልቀነሰችም የሚገዳደራት አለ እንጂ ሙሉ ለሙሉ you know ጉልበቷ አላለም ስለዚህ ከዛ አቅጣጫ ቀላል የማይባል ተጽዕኖ አይመጣብንም ምን ሊመጣ ይችላል መጠበቅም አለብን በጣም ካይምሯቸው በላይ ከሆነና ኢትዮጵያ መንግስት ከዚህ በኋላ ከኛ ጋር ሊሰራ አይችልም ብሎ ካሰቡ እኔ ቀጥታ እንደግፋለን የሚል አናውንስመንት ቢፈጠር ሊገርመን አይገባም ነገር ግን ሌላው መጃጃ ሌለበት ያጃጅሉን የሚፈልጉት ነገር ለምሳሌ ኤርትራ እንዲያይነት ኤርትራ ላይ ከኢትዮጵያ ምናምን ከሚለው በላይ ያው ኢትዮጵያ ላይ ያለውን ችግር የሆነ ተወታር አቅረበ የሞከሩ ይመስላሉ ከመንግስት ጋር ያለው ሪሌሽንሺፓቸው ነገር ግን አሜሪካ በዚህ ግርና ጇር ኢቭን በድንበር ማትደናበረን አገር እጅና ጉራን ሰብስባ ውስጣችን ገብታ ድንበሯ ላይ አፍንጫው ላይ እንደ ሀገር እንኳን በታየ ኤርትራን አፍንጫው ላይ አደጋ የሚባል አሸባሪ በተቀመጠበት አሜሪካ ኢራቅ ሄዳ ነበር ሊቢያ ሄዳ ነበር ስጋቴ ነው ብላስ የሌላውን ሀገር ሲበቱን የነበረው ስለዚህ የኤርትራ አንዳንዶቻችን ያሸማቅቁን የሚፈልጉታል እንደ ቲፒኤልኤፍ በዋናነትም የትግራይ ህዝብ እንቆረቆራለን የሚሉ የሚቆረቆሩ አለለም እንቆረቆራለን የሚሉ በአንድነት ጋብዘው ዓለምን በሙሉ እዛ ምድር ላይ ለማስገባትና ትሪዝን እየፈጸሙ ያሉት ማን እንደሆነ ግልጽ ነው በዚህ ማንንም ሰው ሊደናበር አይገባም ስለዚህ ናድርገን ሊመጣ ላለው ነገር ረሻው ሩጫ ራሳችን ማዛውን ትግል አለበት ዋጋል ግን መዘጋጀት አለበት መንግስትም ደግሞ ብልህመውን መቻል አለበት ይሄ አሁን ለምሳሌ እንደባለፈው የተበረደ መጀመሪያ ካስተውሽ ያ 6 ቀን ጦርነት ካለቀ በኋላ አንዳንድ ነገሮች አሉ ልክ ድል ሲነሳ ሰው ሁሉ የሚያወራበት አሁንም እያየሁት ያሉት ነገሮች አሉ አንዳንድ መረጃ የሚመስሉ ካርድ የሚሆኑ ላክ ድልን ለማብሰር የሚመስሉ የሚወጡ ሚዲያ ላይ የማይሆን ነገባለ መንግስት ይሄን መቆጣጠር መቻል አለበት ናሬቲቭን ማስተካከል አለበት የማይሆኑ ለመልሶ የዲፕሎማሲውን መሬት ላይ ያለውን ነገር ሊያሻክር የሚችል በዋናነት ደግሞ ይሄ ህዋት እንደ ጦርነቱን በኢትዮጵያ የበላይነት ሲጠናቀቅ ከማማና እንደተባለው ድራሹ ከጠፋ ሰርጋለት ይሄ የጉልበቱ ማለት ነው የዚህ አጥፊው አሸባሪ ቡድን ነገ አብረን ከዚህ ማህበረሰብ ጋር ምን ነው ህዝባችን ነው ትግራይ ውስጥ ያለው ስለዚህ ይሄንን ማህበረሰብን ሊሚሮ ማከለ ያደረገ ስራዎች መሰራት ይጠይቃሉ ስለዚህ ለዛ የሚጠቅሙ መረጃዎቻችን ሁሉ መውጣት ያለባቸው እነዛን ታሳቢ አድርገው መሆን አለበት እንጂ በኋላ ለሚመጣው ነገር የሚያባብስ መረጃዎች እንዳይወጡ ጥንቃቄ መደረግ አለበት ነው ያኔዎችም ይሄን ሆን ብለው ቃልጸው ሊያወጡ ይችላሉ ስለዚህ ያንን ጥንቃቄ ማረግ አለብን የሚል ማሳሰቢያ ለመስጠት ብቻ ነው እሺ አመሰግናለሁ ሰብሌ ካልሹ ነገር ላይ ሁለት ነገሮችን በተለይ የመጀመሪያውን ምን ያህል ዋጋችንን ማወቅ አለብን ያልሹ ነገር በጣም ያስፈልጋል አሁን እኮ አንዳንዱ ማህበረሰብ ምራባያኑን በዚህ ደረጃ እኛ ላይ ይመጣሉ ብለን ስንነግራቸው አይ ምን ፈልጎኛ ጋር ይመጣሉ ምንም እናረግላቸው ምን አንጠለጠላቸው አሜሪካ ላይ ለምንድን ነው ስለ አሜሪካ የምትናገሩት የሚሉን አሉና ዋጋችንን ማወቅ ያልሹ በጣም አስፈልጊ ነው ከኛ በላይ ዋጋችንን ወይም ኢትዮጵያ ያለችበት የጂኦፖለቲካል ሁኔታ የተረዱ እነሱ የሚችሉት ነው ኢትዮጵያ ለማጥቃት ዙሪያውን ከበዋት ይያሉ እኛ ግን ዋጋችንና ያለንበትን ቦታ አለማወቃችን ዋጋ ስለሚያስከፍልን እሱ ላይ ጥንቃቄ ያስፈልግናል ዋጋችንን ማወቃችን ብቻ ሳይሆን የተከፈለልንን ዋጋ ራሱ ማወቅ ያስፈልጋል ብዬ ነው ማሰብ ትላንትና አባቶቻችን ያንን ሁሉ ዋጋ የከፈሉት የተረዱት ነገር ቢኖር ነው ስለዚህ አሁን ያንን ሌጋሲ የማስቀጠልና ሀገራችን እንደ ሀገር የማስከበር ኃላፊነት በሁላችንም ላይ ነው አብዛኛው ኢትዮጵያዊ ተገዢ መሆን የሚፈልግ አይመስለኝም ባሪያ መሆን የሚፈልግ አይመስለኝም ስለዚህ ሁላችንም በጋራ ሀገራችንን እንጠብቅ አደራ እንላለን እንግዲህ ሰዓታችን አልፏል ያስተናገድናችሁ እኔ መታሰቢያ ቀጸላ ሰብለወርቅ ታደሰ አሳየሽ ታምሩ በጋራ ነበር የዛሬው ፕሮግራማችን በዚሁ ተፈጽሟል በሌላ ፕሮግራም እስከምንገናኝ ለሀገራችን ለሁላችንም ሰላም ይስጠን።